ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ። ነገራችን ላይ ቦታ ተሰጥቶ ተደቀመጣው በቃኛ እዚህ እንለቅ ችግር የለም እኛ መስዋዕት ከፍተን ለወደፊቱ ተደኛ እንለቅ ችግር የለም እዛ ግን የተቀመጣው ይሄን ባር ሲላ ሄደው አቤቱታም ካን ኢንፎርሜሽን ጋር እንትን ካን የሚፈጠረው ነገር ማሰማት የማይችል ህዝብ እዚህ ላለው ህዝብ ትንሽ እንኳን ኦክሲጅን የሚያገኝበት እንትንፋስ መፍጠር ያልቻለ ኤምባሲ እዛ ተቀምጦ የኛ ሲያገራችን መንግስት እዛ ሄደው እንኳን ትንሽ ጥያቄ እንኳን ቢያቀርብ እኛ ትንፋሽ ልናገኝ እንችላለን እዚህ ዛሬም የጣር ድምጽ ዛሬም ሪታም ዛሬም መደፈር መገደልም ኢትዮጵያውያን ከሳውዲ አረቢያም የሚደርስላቸው አጥተዋል። በስካውን የተገደሉት ኢትዮጵያውያን ቁጥር 15 ደርሷል። አሁን ላይ ኢትዮጵያውያንን ከዳር እስከ ዳር በሐዘን ያኮማተረ ጉዳይ የሳውዲ አረቢያው ግፍ። ምግብ መብላት መጠጣት አልቻልንም። በረጃችን ላይ የለም። ወዴት ነው የምንሆነው? ማንስ ነው የሚደርስልን? ያለን አማራጭ ምንድነው? ወይስ ያገር ላይ መሞት ነው? በቃ ይሄን ነው ወጣው። ወዴት ነው አቤት የምንለው? ወዴት ይያን ባስ? ማን ነው ሰሚ? ምንም ሰሚ የለንም። ስለዚህ ምንድነው የምንሆነው? እዚሁ መሞት ነው ያለን ቻንስ። በቃ እናት አባቶቻችን የት ነው ያላችሁት? የኢትዮጵያ ህዝብ ምን እያደረገ ነው ያለው? ምንድነው ቁጭ ብሎ የሚያየው? እሬታችንን ነው የሚጠብቁት? ምናልባት ነገ እኔ ለሰላት ታገኝ ትችላለህ ማለት ነው ወይ ሞቼ ወያ ቢዚ ወይ ተጫውተው ቢን ጠለው ማለት ነው። ይሄ ነው በቃ ይሄ ነው አሁን ያለናን ተስፋ ቆርጠናል። ሰላም ጤና ይስጥልን። እንደምን ዋላችሁ? እንደምን አመሻችሁ? ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። ህዳር 3 ቀን 2006 ዓ.ም ምረት ማክሰኞ። ኢትዮጵያውያን እየተደበደቡ እየተገደሉ ደማቸው በአደባባይ እየፈሰሰ አስክሬናቸው ክብር ተነፍጎት መሬት ለመሬት እየተጎተተ ያለችባት ምድር ሳውዲ አረቢያ ኢትዮጵያውያን ከዳር እስከ ዳር ተቆጥተዋል። በውጭ ሀገራትና በሀገር ቤት ኢትዮጵያውያን በአንድ ድምጽ በአንድ ስሜት ስለ አንድ ነገር አብዝተው እየተወያዩ እየተነጋገሩ ነው። በየቦታው ሰልፍ ተጠርቷል። ስዊድን ስቶክሆልም፣ ኖርዌይ ኦስሎ፣ ጀርመን ፍራንክፈርት፣ ደቡብ ኮሪያ ሴኡል፣ አሜሪካን ዋሽንግተን ዲሲ። በአንድ ቀን ሐሙስለት በየሀገራቱ በሚገኘው የሳውዲ አረቢያ ኤምባሲ ደጃፍ የተቃውሞ ሰልፍ ተጠርቷል። በዋሽንግተን ዲሲ ሐሙስና ሰኞ ሁለት ሰልፎች ነው የተጠሩት። ይሄ ኢትዮጵያውያን ናቸው። ይሄ ፖለቲካ ልዩነት የሚያቆመው ነገር አይደለም። የወገን ጥሪ ነው። ወገኖቻችን እያለቁ ነው። ወገኖቻችን ስቃይና መከራ እየደረሰባቸው ነው። ስለዚህ የሰኞ በከፍተኛ ሁኔታም ከህብረተሰቡ ጋር በድጋሚ የሚደረግም ሲሆን ሌሎችም ተከታታይ መፍትሄ እስካልመጣ ድረስ በፍጹም የምናቆመው ነገር አይደለም። ወንድሞቻችን ህይወት እየተቀጠፈ፣ እህቶቻችን እየተደፈሩ እየተሰቃዩ እየሞቱ እኛ አንዴ ጮኸንም ገብተን ዝም የምንልበት ምንም ሞራሉም የለንም። ይሄንን ያገባሃል። ኢትዮጵያዊ የሆነና ለኢትዮጵያዊ ተቆርቋሪ ለሰው ልጅ ተቆርቋሪ አሁን የሚደረገው ነገር እንግዲህ ላንተ ለነገር አይችልም። በሶሻል ሚዲያም ላይ ያየናቸው ያሉ ነገሮች ነው እና በጣም አስቆጥቶናል፣ አስደንግጦናል። በጣም አስጨቃጭ ነገር ነው። ይሄ ደግሞ በቃ ዋንስ ኤንድ ፎር ኦል የሆነ ነገር መደረግ አለበት።
ቴድሮስ ካፕቲመርና ልዩ ገነነም የሃሙስና የሰኞ የተቃውሞ ሰልፎች አስተባባሪ ኮሚቴ አባላት ናቸው። ኢትዮጵያውያን ሀዘናቸውንና ተቃውሟቸውን እንዲገልጹ በኢትዮጵያ ስም ተጠርተዋል። በሀገር ቤት አንድነት ለዲሞክራሲና ለፍትህ ፓርቲ መድረክና ሰማያዊ ፓርቲ ሰላማዊ ሰልፍ አዘጋጅተዋል። ሰማያዊ ፓርቲ ዛሬ መግለጫ ሰጥቷል። ለአርብ በአዲስ አበባ በሳውዲ አረቢያ ኤምባሲ ደጃፍ የተቃውሞ ሰልፍ ጠርቷል። ሰማያዊ ፓርቲ ተቃውሞት የሚካሄድ አንደኛና የመጀመሪያው አርብ 5 ሰዓት ተኩል ሳውዲ አረቢያ ኤምባሲ በር ላይ የሚደረግ የሰላማዊ ሰልፍ ነው። ሁለተኛው ቤተ እምነቶች አርብ በጁማ በመስጊድ ለወገኖቻችን እንዲጸልዩና ቅዳሜና እሁድም እንደዚህ በየአብያተ ክርስቲያናቱ ጸሎት የሚያደርግ ሌላ ጥሪ ነው። ሶስተኛው እንግዲህ ቅዳሜ የሚደረግ የእግር ኳስ ውድድር አለ በናይጄሪያና በኢትዮጵያ መሃል። ለእግር ኳስ ተጫዋቾችም ለፌዴሬሽኑም ጥሪ አድርገናል። በክንዳቸው ላይ ጥቁር ሪባን አስረው የሚጫወቱ እንግዲህ። አራተኛው ደግሞ አርብ ቅዳሜና እሁድ የወገኖቻችን እንግዲህ መንግስታችን ብሔራዊ ያዘቀር ባያውጅን ወገኖቻችን ናቸው እያለቁ ያሉት። በጣም አሰቃቂ መከራ ነው እየደረሰባቸው ያለን። ስለዚህ እኛ እንደ ብሔራዊ ሀዘን ቁጥረን ወገኖቻችን ሀዘን ያሳዝነናል በሚል ለሶስት ቀን አርብ ቅዳሜና እሁድ ጥቁር ልብስ እንዲለበስ ጥሪ አድርገናል። ወጣት ብራኑ ተክለያሬድ የሰማያዊ ፓርቲ የህዝብ ግንኙነት ክፍል ኃላፊ እንደሚለው አርብ ኢትዮጵያውያን በአዲስ አበባ የሳውዲ አረቢያ ኤምባሲ ፊት ለፊት በኢትዮጵያ ሰዓት አቆጣጠር ከጧቱ 5 ሰዓት ተኩል ላይ እንዲገኙ ተጠርተዋል። የኢትዮጵያ መንግስት ለጉዳዩ የሰጠው ትኩረት ማነሱ ብቻ ሳይሆን ስለጉዳዩ እየገለጸ ያለበት ሁኔታ ኢትዮጵያውያንን እያሳመመ ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በአዲስ አበባ ለሚገኝ አንድ ኤፍኤም ሬዲዮ ጣቢያ ሲናገሩ ኢትዮጵያውያን ላይ እየደረሰ ያለው ነገር እንደሚወራው አይደለም። ኢትዮጵያውያን ሳውዲ ውስጥ በቁጥር እዚህ ግቡ የሚባሉ አይደለም በማለት ነበር። ወደ አምባሳደር ዲና ሙፍቲ ቢሮ ደውለን እሳቸውን ባናገኘም አቶ መቻል ታከለ የተባሉ የእሳቸው ተወካይ ያንኑ ደገሙት። ጉዳዩ ተጋኗል። ሶሻል ሚዲያ የሚባለው ለያላ አይደለም። ዝም ተብለናል። በዚህም ዴዚጎችን ነው ለማስተበቅ በኢትዮጵያ ቱኒታዎች ካሩና ዜጎች እዛ ሄደው እንዳይጎዱ የዜጎች መብት ለማስጠበቅ ለስራ የሚደረጉ ዞን ስማስቆምጠር ፕሮግራማቲክ ወይ ደግሞ እንደሲሆን መሪ ምክትል መሪ በመጥረት ጉዳዩን እንደሚቃወምና ከሀገሪቱ መንግስት ማራ እንደሚፈልግ ስለተገደሉት ዜጎች ደግሞ ሁለት ነው። ሁለት ዜጎች እስከ ተቃውሞውን እስከተነገረበት ድረስ ሁለት ነበሩ። እስከዛን የነበረው ማብራሪያ ሳውዲ አረቢያ መንግስት እንደሚፈልግ ይህን ተነግሯቸውበት ያላት ዘን ተብሏል የሚለው የሌሎች ሶሻል ሚዲያ የሚራገሩ አቶ መቻል ታከለም በውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ካውንስለር እንደሚሉት መንግስት ምንም አላደረገም መባሉ ተገቢ አይደለም፣ እየሰራን ነው። የዛሬው የትኩረት አጀንዳችን የሳውዲ አረቢያው የኢትዮጵያውያን እንግልትና መከራ የኢትዮጵያውያንም ከዳር እስከ ዳር ንቅናቄ ላይ ይሆናል። ከሶስት ሳምንት በፊት መሃል አዲስ አበባ በደህንነት ኃይሎች ታፍነው ከተወሰዱ በኋላ አልኮል እንዲጋጡ ተደርገው የተደበደቡት የአንድነት ለዲሞክራሲና ለፍትህ ፓርቲ ብሔራዊ ምክር ቤት አባል አቶ አበበ አካሉ ዛሬም ለኢሳት ተናገሩ። ጤናቸውን እየተከታተሉት ነው። አልናገርም ያሉትን አሁንም አልናገርም አሉ። ያው አንዳንድ ጊዜ የራሳችንን ካልቸራል ነገሮች ይወስኑናል። የሚኖርበት ማህበረሰብና ኢቲክሱም የሚወስነን ነገር አለ። የራሳችን ኖርም አለ። ምናልባት ይህንን እንደዚህ አይነት ጥቃቶችን የሚፈጽሙብኝ ሰዎች የፈጸሙብኝ ጥቃት ለእነሱ ነውር ላይመስላቸው ይችላል። በማህበረሰባችን ግን ነውር አድርገን የምንወስዳቸው ነገሮች አሉ። ከምንም በላይ ከስጋ በላይ አቶ መሳይ ህሊናህን ማስታመን በጣም ከባድ ነው። ውስጤ በጣም የተጎዳበት ነገር አለ። በገዛ ሀገሬ ላይ አንተ ቀና ብለን ሲገባ እኔ እንደ አንድ መጻተኛ ዜጋ በገዛ ሀገሬ ላይ እንዲህ አይነት በደል ሲፈጸምብኝ ማየት ሴን ይሸዳጠዋልና ይሰብገኛል። ለመናገርም አንዳንዴ እንባ ያንቀኛል። ገባ እና አንድ ቀን ግን እንደሚያልፍ ሁሉም ነገር አስባለሁ። ከአቶ አበበ አካሉ ጋር ዛሬም አጭር ቆይታ እናደርጋለን። በአርባ ምንጭ ዩኒቨርሲቲ የተነሳው አመጽ ተባብሶ መቀጠሉ እየተገለጸ ነው። ለአስር ቀናት ያህል ጠብታው ኃይል አገኙ የዋናው ግቢ ተማሪዎች ያስነሱት አመጽ ከጸጥታ ኃይሎች በተወሰደባቸው እርምጃ ክፉኛ ተጎድተዋል። ትላንት በርካታ ቤቶች ተቃጥለዋል። ዛሬም አመጹ ተፋፍሟል። ስብሰባ ተጠራፊ ሳለ ተማሪው አንወጣ ማለት ካልወጣችሁ በጉልበት እናስወጣችኋለን ብለው ተማሪውን ካስወጡ በኋላ መማታት ጀመሩ። ወደ ላይ ጥይት ተተኮሰ።
ብዙ ተማሪ የተበደው ብዙ ተማሪ ታከዘ ዛሬ ማለት ነው። ስለዚህ አዳጊዎች በየደው ይለወጡ ያውጡ ማለት ነው። ፈጥጠው ማብዛኞቹ ወንዶች አክሰወሰዱ ጫካ ገብታ መለስ ሲቀሩ ማለት ነው። እና ብዙ ጉዳት የደረሰ ሽንት መቆጣጠር ያጣፈታለች እዚህና ያስወጣም ዩኒቨርሲቲ ባለው ጤና ጠረመሰልቅ በድብደባ የተነሳ ነው። በገጠማ ድብደባ አዋዋው ድብደባ ከመድረሱ የተነሳ ነው። ሽንት መቆጣጠር ያጣፈታል። የአርባ ምንጭ ዩኒቨርሲቲ ተማሪን ለኢሳት እንደገለጸችው ነገሮች ጥሩ አይደሉም። ዛሬም የአርባ ምንጭን አመጽ በጥቂቱ እንመለከታለን። በሶማሌ ክልል ውጥረቱ ነክሷል። ፍተሻና ቁጥጥሩ በተበቀበት በዚህ ወቅት በመንግስት ልዩ ኃይል በተወሰደ እርምጃ 12 ኢትዮጵያውያን ተገድለዋል። ኦጋዴን ቱዴይ ዛሬ የአይንማኞችን በመጥቀስ እንደዘገበው ከተገደሉት 12 ኢትዮጵያውያን በተጨማሪ በመቶዎች የሚቆጠሩት በተለያዩ ዞኖች መታሰራቸው ታውቋል። ውጥረቱም ከምንጊዜውም በላይ ተጥቷል። ከአንድ ሳምንት በፊት በተመሳሳይ በመንግስት የጸጥታ ኃይሎች እርምጃ 3 ኢትዮጵያውያን መገደላቸው ይታወሳል። የኢትዮጵያ መንግስት አዲስ ማሳሰቢያ አዲስ ማስጠንቀቂያ ሰጠ። ዛሬ ሽብር አለ። አዳዲስ የሽብር ጥቃቶች ከአልሸባብ ሊፈጸም ነው ሲል የኢትዮጵያ መንግስት መግለጹን ጠቅሶ አጃንስ ፍራንስ ፕሬስ ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ተጨማሪ ጥቃቶች በሀገሪቱ ሊፈጸሙ እንደሚችሉ ይጠበቃል ማለቱን የዜና ወኪሉ አመልክቶ ሀገሪቱ በከፍተኛ ጥበቃ ስር መሆኗን ገልጿል። በዚህኛው ማስጠንቀቂያ አልሸባብ ብቻ ነው የተጠቀሰው። በኤርትራ የሚታገዙ የሚላቸው ተቋሚዎች መንግስት አላካተታቸውም። ኢሳት የኔ ዘመቻ ተጀምሯል። ኖቬምበር 24 በመስጋና ቀን ኢሳት የኔ ነው ዘመቻ በይፋ ይካሄዳል። ኢሳትን መርዳት በመረጃ ጦት እየተሰቃየ ያለውን የኢትዮጵያን ህዝብ መርዳት ማለት ነው። ኢሳት ሚዛናዊ የሆነ መረጃ በወቅቱና በተከታታይ ለማቅረብ የናንተን የአድማጮችና ተመልካቾችን ድጋፍ በእጅጉ ይሻል። ኢሳት የኔ የኢሳት የአባልነት መዝገባ ተጀምሯል። በእያላችሁበት የኢሳት አባል በመሆን ኢሳትን ደግፉ። ነጻነት ያለ መስዋዕትነት አይገኝም። ከኢሳት ጋር ይሁኑ። በምስጋና ቀን ኢሳት የኔ። የብዕር ጠብታ ዝግጅታችን በሳውዲ አረቢያው የኢትዮጵያን እንግልት ላይ ያተኩራል። በ571305637 የደረሱን መልእክቶቻችሁን ይዘናል። በዜና ዝግጅት ሰለሞን ከበደ፣ በዜና አቅራቢነት መኩሪያ ገብረ ሚካኤል፣ በቴክኒኩ ማህሌት አበራ፣ ልዩ ጸጋይና ብርታዊት ግርማይ፣ በፕሮግራም መሪነት መሳይ መኮንን አብረናችሁን ዘልቃለን። ዜናውን መኩሪያ ሊያቀርብላችሁ ተዘጋጅቷል። ወደ ሱሉ ሰዳችሁ ማለፊያ ጊዜም ማለፊያ ቆይታ ጤናስጥልን እንደምንዋላችሁ እንደምናመሻችሁ ውድ የኢሳት ሬዲዮ አድማጮች፣ የዕለቱን ዜና ይዤ ቀርብ ያለው ዜናውን ማቀርብላችሁ መኩሪያ ገብረ ሚካኤል ነኝ። በተለያዩ ሀገራት የሚኖሩ ኢትዮጵያውያን በሳውዲ አረቢያ በዜጎች ላይ የተፈጸመ ያለው ግድያና ድብደባ ለመቃወም በተለያዩ የዓለም ሀገራት ሰላማዊ ሰልፍ መጥራታቸው ተገለጸ። በሳውዲ አረቢያ የሚገኙ ኢትዮጵያውያን ላይ በመካያ ላይ ያለው ኢሰብአዊ ድርጊት ያለማቋረጥ መቀጠሉን የተለያዩ መገናኛ ብዙሃን ከሳውዲ አረቢያ በመዘገብ ላይ ይገኛሉ። በዚህ በዋሽንግተን ዲሲ እና አካባቢው የሚኖሩ ኢትዮጵያውያን በዜጎች ላይ የተወሰደ ያለውን ድርጊት ለማውገዝ ሐሙስ ዕለት የተቃውሞ ሰልፍ መጥራታቸውን የሰልፉ አስተባባሪ ኮሚቴ ለኢሳት ገልጿል። የፊታችን ሐሙስ ጠዋት የተቃውሞ ሰልፍ በዋሽንግተን ዲሲ የሳውዲ አረቢያ ኤምባሲ እንደሚካሄድና በርካታ ኢትዮጵያውያን እንደሚገኙ የሰልፉ አስተባባሪ ኮሚቴ አባል የሆኑት ወይዘሪት ልዩ ገነነ ለኢሳት ተናግረዋል። እንግዲህ በአሁኑ ሰዓት ሁላችንም እንደምናውቀው ወንድሞቻችን እህቶቻችን አረብ ሀገር ሳውዲ አረቢያ ትቢዮክላ በጣም እየተሰቃዩ ነው ያሉት እና ይህንን በማስመልከት መላው ኢትዮጵያዊ ይህ ሁሉንም የሚያውቅ ሰው ከሆንክ ይህ ነገር ያገባሃል። ኢትዮጵያዊ የሆነና ለኢትዮጵያዊ ተቆርቋሪ ለሰው ልጅ ተቆርቋሪ አሁን የሚደረገው ነገር እንግዲህ ለአንተ ልነግርህ አልችልም።
በሶሻል ሚዲያም ላይ ያየናቸው ያሉ ነገሮች ነው እና በጣም አስቆጥቶናል አስደንግጦናል በጣም አስጠቃቂ ነገር ነው ይሄ ደግሞ በቃ ዋንስ ኢን ፎር ኦል የሆነ ነገር መደረግ አለበት በተቃውሞ ሰልፉ ላይ የሳውዲ መንግስት ኢትዮጵያውያኑን ለመታደግ እርምጃ አለመውሰዱንና ኢትዮጵያውያንን የገደሉትን ዜጎች ለፍርድ እንዲያቀርብ ጥያቄ እንደሚያቀርቡም የሰልፉ አስተባባሪ አስታውቋል። ከአሙስ ሰልፍ ተጨማሪ በመጪው ሰኞ በዚህ በዋሽንግተን ዲሲ ተመሳሳይ ሰልፍ እንደሚካሄድ የሰልፉ አስተባባሪ ኮሚቴ አባላት ገልጠዋል። ከተለያዩ ግዛቶች የሚመጡ ኢትዮጵያውያንን በሰልፉ ለመሳተፍ እድል እንዲያገኙ ከአሙስ በተጨማሪ ሰኞ ዕለት በዋሽንግተን ዲሲ በሚገኘው የሳውዲ ኤምባሲ ፊት ለፊት ተቃውሞ ሰልፍ እንደሚካሄድ የአስተባባሪ ኮሚቴ አባል የሆኑት አቶ ቴዎድሮስ ሸነ ለኢሳት ተናግረዋል። በተመሳሳይ ሁኔታም በጀርመን፣ ኖርዌይ እና ስዊድን በመጪዎቹ ቀናቶች የተቃውሞ ሰልፎች እንደሚካሄዱ ተገልጧል። በሳውዲ አረቢያ በሚኖሩ ኢትዮጵያውያን ለመታደግ መንግስት አፋጣኝ እርምጃ ለመውሰዱ እንደሐዘናቸው በመግለጽ የተለያዩ የህብረተሰብ ክፍሎች ቁጣቸውን ማሰማት መቀጠላቸውን ከተለያዩ ስፍራዎች ለኢሳት የሚደርሱ ማስረጃዎች ያመለክታሉ። መንግስት ዜጎችን ለመታደግ ዝግጅት ላይ ነኝ ቢልም ላለፉት 10 ቀናት ምንም የተወሰደ እርምጃ አለመኖሩን ከሳውዲ አረቢያ የሚደርሱ መረጃዎች ያመለክታሉ። የውጭ ጉዳይ ሚኒስትር ማምሻውን እንዳስታወቀው ከሆነ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ከሳውዲ አቻቸው ጋራ ማምሻውን የስልክ ውይይት ማድረጋቸው ተገልጧል። ይሁንና ኢትዮጵያውያኑ ላይ ስለተፈጸመው ግድያና ዜጎችን የመመለስ ሁኔታ ላይ የሰጡት መግለጫ የለም። ይህ በእንዲህ እንዳለም በሳውዲ አረቢያ በሚገኙ ኢትዮጵያውያን ላይ እየደረሰ ያለው ግድያና ድብደባ በተቃውሞ ለመግለጽ ሰማያዊ ፓርቲ የፊታችን አርብ አዲስ አበባ በሚገኘው የሳውዲ ኤምባሲ ፊት ለፊት የተቃውሞ ሰልፍ መጥራቱን አስታወቀ። ፓርቲው ባወጣው መግለጫ አርብ ከረፋዱ 5:30 ጀምሮ የአዲስ አበባ ነዋሪ በኤምባሲው ተገኝቶ በዜጎች ላይ እየደረሰ ያለውን ግድያና ድብደባ እንዲሁም የሴቶች መደፈርን ለማውገዝ ተቃውሟቸውን እንዲያሰሙ ጥሪ አድርጓል። ከዚህም በተጨማሪ አርብ ጠዋት ጀምሮ እስከ እሁድ ማታ ድረስ ሁሉም ኢትዮጵያዊ የሐዘን ልብስ ጥቁር ልብስ በመልበስ በግፍ ለሞቱና ለተንገላቱ ወገኖች ሐዘናቸውን እንዲገልጽ ጥሪውን አቅርቧል። የእምነት ተቋማትም አርብ መስጊድ በጁማአ ስነ ስርዓት ላይ እና ቅዳሜና እሁድ በቤተ ክርስቲያናት የጸሎት ስነ ስርዓት እንዲያደርጉ ጠይቋል። የፊታችን ቅዳሜ የኢትዮጵያ ብሔራዊ ቡድን ከናይጄሪያ ጋር ለሚያደርገው የመልስ ጨዋታም ተጫዋቾች ጥቁር ሪቫን በክንዳቸው ላይ አስረው እንዲጫወቱ ሰማያዊ ፓርቲ ጥሪውን አስተላልፏል። እንዲሁም ደጋፊዎች ጥቁር ጨርቆችን በመያዝ ወይም በማውለብለብ ሐዘናቸውን እንዲገልጹ ጠይቋል። የተለያዩ ሰልፎች በዓለም ዙሪያ ለማካሄድ በዝግጅት ላይ መሆናቸውንም ለኢሳት የሚደርሱ መረጃዎች አመልክተዋል። ተቃውሞት የሚካሄዱት አንደኛና የመጀመሪያው አርብ 5:30 ሳውዲ አረቢያ ኤምባሲ በር ላይ የሚደረግ የሰላማዊ ሰልፍ ነው። ሁለተኛው ቤተ እምነቶች አርብ በጁማ በመስጊድ ለወገኖቻችን እንዲጸለይ እና ቅዳሜና እሁድም እንደዚህ በየአብያተ ክርስቲያናቱ ጸለይ የሚያደርግ ሌላ ጥሪ ነው። ሶስተኛው እንግዲህ ቅዳሜ የሚደረግ የእግር ኳስ ውድድር አለ በናይጄሪያና በኢትዮጵያ መሀል። ለእግር ኳስ ተጫዋቾችም ለፌዴሬሽንም ጥሪ አድርገናል። በክንዳቸው ላይ ጥቁር ሪባን አስረው የሚጫወቱ እንግዲህ። አራተኛው ደግሞ አርብ ቅዳሜና እሁድ የወገኖቻችን እንግዲህ መንግስታችን ብሔራዊ ሀዘን ቀርባ ያውጅን ወገኖቻችን ናቸው እያለቁ ያሉት። በጣም አስፈታጊ መከራ ነው እየደረሰባቸው ያለው። ስለዚህ እኛ እንደ ብሔራዊ ሀዘን ቁጥረን ወገኖቻችን ሀዘን ያሳዝነናል በሚል ለሶስት ቀን አርብ ቅዳሜና እሁድ ጥቁር ልብስ እንዲለበስ ጥሪ አድርገናል። በኦጋዴን ክልል እየተካሄደ ባለው የጸጥታ ቁጥጥር 12 ሰዎች በመንግስት ልዩ ኃይሎች መገደላቸው ተገለጠ። በክልሉ በያዝነው ወር የሚከበረውን የብሔር ብሔረሰቦች ቀንን አስመልክቶ በተለያዩ ስፍራዎች የመከላከያ ሰራዊትና ልዩ ኃይል ሰፍሮ እንደሚገኝ መረጃዎች ያመለክታሉ። የተካሄደ ባለው የጸጥታ ቁጥጥር ምክንያት 12 ሰዎች በልዩ ኃይል እንደተገደሉና በመቶዎች የሚቆጠሩ ሰዎች በተለያዩ ዞኖች መታሰራቸውን ኦጋዴን ቱዴይ ዛሬ የአይን እማኞችን በመጥቀስ ዘግቧል። በጎዴ፣ በሸላቦ፣ ቀብቀብሪ ዲሃር፣ በጅጅጋና በፊክ ዞኖች በመቶዎች የሚቆጠሩ ሰዎች የታሰሩባቸው ስፍራዎች መሆናቸውም ተገልጧል። የተገደሉት ሰዎች ስም ዝርዝርና ማስረጃ እንደደረሰው የገለጸው የዜና አውታሩ የታሰሩት ሰዎች የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ አባል ናቸው ተብለው እንደሆነም አመልክቷል። በዚህ ወር መጨረሻ በጅጅጋ ከተማ ለሚከበረው የብሔር ብሔረሰቦች ቀን በከተማዋ የሰዓት እላፊ ገደብ መጣሉ ተገልጿል። የኢትዮጵያ መንግስት ከሶማሊላንድ ምንም አይነት ሰውም ሆነ ተሽከርካሪ እንዳይገባ የ30 ቀን እገዳ ጥሎ ይገኛል። ህዳር 29 የሚከበረው በዓል ላይ ቁጥሩ ከ3000 በላይ የሆነ ታዳሚ እንደሚገኝ የፌዴራል ጉዳዮች ሚኒስቴር አስታውቋል። ወደ ጅጅጋ የሚገቡ ተሽከርካሪዎች ላይ ከባድ ፍተሻ በመደረግ ላይ ሲሆን የጅጅጋ ከተማ ነዋሪዎች በከተማዋ
تقبار أو يترجو باللو يسأت إلا في الناف التشا من مراتشون بمجلس لا يجنيرلون. يا إثيوبيا من قصد الديس يشبرت كاتوشك على الشباب اللي فتس أمنو سيل زاري الديس مصاد سبيع مستطون أجانس فرانس بريس أستاوكم يا إثيوبيا وش قدر منستير تج أمارت كاتوش بهاغريتو الفتس أمون دميشلو يتأبك على مارتون يا زينا وكيلو عملكتو هاغريتو بكفتن يتأبك أوس مجنيتو عالم قلتو عالم بالفوت سامنت من قصد مصاد ساي ماستن كاكا بسط بهاي ساعتوست ببينشانغو القومز كلل بملستن يأوتوبس لا يفنج أرغا درسو አራስ ወጭ መሙታቸው የሚታወስ ነው ይሁንና ደርሷል የተባለው አርጋ ከመንግስት እርስ በርሱ የሚታረዝ ምክንያት ተሰጥቶት እንደነበር የሚታወቅ ነው ፖሊስ መለስተኛ አውቶቡሱ የተቀበረ ፈንጅ ላይ በመውጣቱ አርጋው ደርሷል ሲል የመንግስት ቃል አቀባይ የሆኑት አቶ ሽመልስ ከማል ደግሞ መለስተኛ አውቶቡሱ ውስጥ ቦምብ ነው የፈነዳው ሲሉ ተናግረዋል ደረሰ የተባለው ጥቃት እንደከዚህ በፊቱ በቴሌቪዥን ለህዝብ ያልቀረበ ሲሆን እስካሁንም ድረስ የተሰጠ ምርመራ ውጤት የለም ዛሬ የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ከውጭ ሀገር በቀላሉ ወደ ሀገር የሚገባ የሽብር ኃይል እንደሚኖር ለጋዜጠኞች ተናግረዋል መንግስት በተራጋሚ ሀገሪቱ የሽብር ጥቃት አያሰጋትም ሲል መቆየቱ ግን የሚታወቅ ነው ኢትዮጵያ ከኬንያ ጋር በመተባበር አዲስ ወታደራዊ እርምጃ በሶማሊያ ላይ ለማካሄድ በመምከር ላይ መሆኗ ተገለጸ። የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ቅዳሜ ለት አዲስ አበባ ተገኝተው ኬንያ ለሞሰድ ባሰበችው ወታደራዊ ጥቃትና ሁለቱ ሀገሮች በሚያደርጉት ብር ዙሪያ መምከራቸውን የተለያዩ የኬንያ መገናኛ ብዙሃን በመዘገብ ላይ ናቸው። ባለፈው ሳምንት የኬንያ መንግስት በደቡባዊ ሶማሊያ አዲስ ጥቃት ለማካሄድ ዝግጅት ላይ መሆኑን አመልክቶ ሶማሊያውያን ከተወሰኑ ቦታዎች እንዲለቁ በሐሳብ ላይ ይገኛሉ። አዲስ ለሞሰድ የታሰበውን የወታደራዊ እርምጃ አግር ተከትሎ የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጋር ቅዳሜ በአዲስ አበባ መወያየታቸው ታውቋል። በዚህ መሰረት ኢትዮጵያ የአፍሪካ ህብረትን የሰላም አስከባሪ ኃይል በመቀላቀል ኬንያ ለተወሰደ ያሰበችውን ወታደራዊ እርምጃ ለማገዝ ፈቃደኝነቷን ማሳየቷን በኬንያ የሚታተሙ ጋዜጦች ዘግበዋል። ይሁንና ኢትዮጵያ የሰላም አስከባሪውን ኃይል ለመቀላቀል ጥያቄዋን ለህብረቱ ታቀርብ የተገለጸ ነገር የለም። የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ህብረት መጠናከር ሲጀምር ከሶማሊያ ጦሯን ለማውጣት እንደምትፈልግ በተራጋሚ ሲገልጽ ቆይቷል። አሁን በሶማሊያ የሚገኘው የአፍሪካ ህብረት የሰላም አስከባሪ ኃይል ከ12000 በላይ ሰራዊት አሰማርቶ የሚገኝ ሲሆን ኢትዮጵያ ቁጥሩ ይፋ ያልተደረገ ሰራዊትን ከሁለት አመት በፊት አሰማርታ ትገኛለች። የስፖርት ዜና የኢትዮጵያ ብሔራዊ እግር ኳስ ቡድን አጥቂ ተጫዋች ሳላዲን ሰይድ የፊታችን ቅዳሜ ከናይጄሪያ ጋር ለሚደረገው ጨዋታ በህይወት ዘመኑ ሊያሳይ የሚችለውን ብቃት ለማሳየት ዝግጁ መሆኑን ገለጠ። ተጫዋቹ ናይጄሪያ የተሻለ እድል ላይ የምትገኝ ቢሆንም የመልሱ 90 ደቂቃ ጨዋታ እስከሚፈጸም ድረስ ያለቀለት ጉዳይ እንዳልሆነ ተናግሯል። የቅዳሜ ጨዋታ ከባድ እንደሚሆን የተናገረው ሳላዲን ከወዲሁ ስለ ውጤቱ መተንበይ እንደማይቻል ግን ገልጿል። በመጀመሪያ ዙር ጨዋታው ያስቆጥራት ግን መሻሯን በቁጭት ያስታወሰው ተጫዋቹ አሁን እንደተረጋጋና በህይወቱ ሊያሳይ የሚችለውን ጨዋታ በትቃራኒ ቡድናቸው ላይ ለማሳየት መዘጋጀቱን ለሱፐር ስፖርት ገልጧል። ዋሊያዎቹ የፊታችን ሐሙስ ወደ ናይጄሪያ የሚጓዙ ሲሆን የተወሰኑ ድጋፊዎችም አብረዋቸው እንደሚጓዙ ተገልጿል። የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ዛሬ በአዲስ አበባ ስቴዲየም ተገኝተው ቡድኑን እንዳብረታቱ የተገለጸ ሲሆን ዋሊያዎቹ ለብራዚሉ የዓለም ዋንጫ ለማለፍ ናይጄሪያን በሁለት ጎል ልዩነት ማሸነፍ ይጠበቅባቸዋል። ይህ በእንዲህ እንዳለ ጌታነህ ከበደ በጉዳት አገግሞ ቡድኑን መቀላቀሉን ኢትዮጵያ ለወሳኝ የመልስ ጨዋታ አስተዋጽኦ እንደሚኖረው ቢቢሲ ስፖርት ዛሬ በስፖርት ዘገባው አስነብቧል። የ21 ዓመቱ ጌታነህ ለወሳኙ የካላባር የመልስ ጨዋታ መሰለፉ እንዳስደሰታቸውና የሱ መሰለፍ አስፈላጊ መሆኑን የዋሊያዎቹ አሰልጣኝ ሰውነት ቢሻው ተናግሯል። ጌታነህ ከበደ ትራንስ ሰኞ ቡርኑ በአዲስ አበባ የሚያደርገውን ልምድ መቀላቀሉን ተገልጧል። በመጨረሻም
بالم كالو هاولتي عرب هاجرات وست جزء لسيتوش يكفاش هاجر هنا مجنية توات جلسة بسيتوش لا يميفتسم يسقط عتقاد كفتن يسيتوش جرزاتنا لسيتوش يالزكتن يعمل هاجت هاجريتو لسيتوش يكفا هاجر هنا عند تجني عند الرجات تناطون يا كيدو يا تومسون رويترز فاونديشن زاري يفادرقال بعرب هاجرات وست يتكيدن هزباوي عمستكتلو لسوستن يا جزي بتكيدو تنات كوموروس ايسلاند كليلوش يتشعل هنا ستكمت إيراك لسيتوش كفاج تبلا كجبس قتلو تكمت عليك بكوموروس سيتوش هيا بمتو يمينسترنت بوتان يزو مجيني تاجو تقلت أسيون أومان كويت يوردانو سننا كواتار يتشعلو تبلو ككوموروس قتلو تكمت عالن بسيتوش لا يميفت سمتكا سيتوش يولي مكواتر يالموسر يالا تشو مبت ببيت السب وست يميدرق لا تشو انك بكابين ديهم ببوليتيكا نا ايكونومي وست يالا تشو تساتفو بتناتو تكرت مزلتون تقوامو قلتو عالن بقب سيتوشن يميقل آواج مكامت انا يقداش قاب تشان ديهم يسيدو تشقوت الزوور بكفتن يا درجة بهاقريتو بمكهيد قبسن بكفة درجة عند تمدب عدرقوات هالن يون انا بسيتو تشلا يميفت سمتقات هاقريتون يكفة يسيدو تشمنوري عند تهون مارغون بتناتو تملكتو هالن يتوا بروتو منقستات تنات اندم يملكتو زتنازتين نتقب صوست بمتو يميهونو يقب سيتو تشنا تعدقيس عناس جاقردوش صوتاو يتقات يفت سمباتشو هالن إراك خس سادام حسين مورق بوهالا لسيتو تشكفة شاقر اندهون جيونش ممتعتوان بريبورتو يتقلت اسيون سعودة عربية سيتو تشن بپولیتیکا نبرد به ماست رادر بس را بوتا به میدرس یه سیتوچ بدل تا برای توبات یه میگن هاجر هونا تکمیت آلیشیم. ودی این سات رادیو آرماچوش یه لطوزینا بسیار بکه که کاری برنامه چنگارا ملکام کویتا ملکام گزه. نگه اینی اهتن لات تاگن یعنی تیلال موچه وی آبجی وی تا چاو تو بینت لونی آلچ اندیت هات انت سرسروی گبال اندیت بازن یا کورام مثال منی یا بن باي مولال ایتوبیای سمت حال لایدن یه ناتن یه اندمهن یه اهتن یه لجهن یه گنه انسکای این نات آب با تو چشیت میادن چود ایتوبیا هم منی یاد را گرنه هلو من دنیا کوچ بلوم میایم اوه ساختن نمیاد بگو سمت حال لایدن ውጭትህን ቁጣህን አለውልህ ባይነትህን በክፉ ቀን ደራሽነትህን በተግባር አሳይ በዚህ የማዓት ሰዓት ልዩነትህን ጣልና በሞት አፋፍ ላይ ላሉት የናትህ የኢትዮጵያ ልጆች በፍጥነት ድረስ በነጻ ሀገር በነጻ ምድር ያለህ አንተ ኩሩ ኢትዮጵያዊ በልተነስ በዋሽንግተን ዲሲ ሳውዲ አረቢያ ኤምባሲ ፊት ለፊት حاموسنا سنجو كتورو تيزو اللحال 601 نيو عمشاير عبينو نورز ويست واشنگتن دي سي حيا 037 حاموس 9 ام منا سنجو 9 ام بنورو اسلو نوفمبر 14 حاموس بسويدين استوكولم نوفمبر 14 حاموس بجرمن فرانكفورت نوفمبر 14 حاموس بكوريا سيول نوفمبر 14 ኢትዮጵያዊ ተጠርታል በሳውዲ ለሚሰቃዩ ወገኖች ድረስ ተብለሃል በአሜሪካ ዋሽንግተን ዲሲ በኖርዌይ ኦስሎ በስዊድን ስቶክሆልም በጀርመን ፍራንክፈርት በሚገኙ የሳውዲ አረቢያ ኤምባሲዎች ፊት ለፊት ኢትዮጵያዊ ተጠርታል I'm gonna make you mine.
ኢሳት የኔም ዘመቻ ተጀመረ ኖቬምበር 24 በመስጋና ቀን ኢሳት የኔ ዘመቻ በይፋ ይካሄዳል ኢሳትን መርዳት በመረጃ ጦት እየተሰቃያለውን የኢትዮጵያን ህዝብ መርዳት ማለት ነው ኢሳት ሚዛናዊ የሆነ መረጃ በወቅቱና በተከታታይ ለማቅረብ የናንተን የአድማጮችና ተመልካቾች ድጋፍ በእጅጉ ይሻል ኢሳት የኔ የኢሳት ያባልነት መስጋባ ተጀምሯል በእያላችሁበት የኢሳት አባል በመሆን ኢሳትን ይደግፉ ነጻነት ያለ መስዋዕትነት አይገኝም ከኢሳት ጋር ይሁኑ በመስጋና ቀን ኢሳት የኔ ጋሚ ያክብሮት ሰላምታችን በእያላችሁበት ይድረሳችሁ ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው መሳይ መኮንን ከስርጭቱ ጋር አብሬያችሁ ዘልቃለሁ የዛሬው ትኩረታችን በሳውዲ አረቢያ የኢትዮጵያውያን ስቃይ እየበረታ መምጣቱና በመላው ዓለም ኢትዮጵያውያን ለተቃውሞ መጠራራታቸው ላይ ነው አሁን በደረሰን መረጃ ከሳውዲ አረቢያ በየእስር ቤቱ የሚገኙ ኢትዮጵያውያን ራበን ጠማን ይያሉ ነው ነፍሰ ጡር ሴቶች ሳይቀር እስር ቤት ሆነው የሚላስ የሚቀመሳተዋል ለወገናቸው ጥሪም አቅርበዋል በአዲስ አበባ አርብለት በሳውዲ አረቢያ ኤምባሲ ደጃፍ የተቃውሞ ሰልፍ ተጠርቷል በስዊድን በኖርዌይ በጀርመን በደቡብ ኮሪያ በአሜሪካ የተጠራው ሰልፍ ሐሙስ ይካሄዳል በአርባ ምንጭ ዩኒቨርሲቲ የተከሰከሰው አመጽ ዛሬ ሁለተኛ ቀኑን ይዟል በርካታ ተማሪዎች ተጎድተው ሆስፒታል ገብተዋል አንዲት ሴት ተማሪ በጸጥታ ኃይሎች በደረሰባት ድብደባ ሽንት መቆጣጠር እንዳቃታት እየተነገረ ነው በሶማሌ ክልል ውጥረቱ ብሶበት አርፏል 12 ኢትዮጵያውያን በመንግስት ልዩ ኃይል ተገድለዋል በመቶች የሚቆጠሩት ታፍሰው በተለያዩ ዞኖች ታስረዋል የኢትዮጵያ መንግስት በአንድ ሳምንት ልዩነት ሁለተኛውን ማስጠንቀቂያ ዛሬ ሰጥቷል አልሸባብ አደጋ ሊጥል ነው ብሏል መንግስት በዚህኛው በኤርትራ የሚገኙ በትጥቅ ትግል የተሰማሩ ኃይሎች አልተጠቀሱም የለቱ ስርጭት ይቀጥላል በድጋሚ አብራችሁን ሆኖ ዜማው ከፍብሉ ይሰማል ያለነው ልጆችሽ
ነጋችን ሳገረ ነፍሳችን ነው ቤትሽ ማመዬ ነፍሳችን ነው ቤትሽ የወጣት መለስ በሰላም በደስታ ያሰበው ተሟልቶን ላይንሽ እስኪበቃ በሰላም ያኑርሽ ይጠብቅሽ ጌታ ማመዬ ይጠብቅሽ ጌታ ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። የዕለቱን አብይ አጀንዳችን በሳውዲ አረቢያ ኢትዮጵያውያን ላይ የሚደርሰው መከራና ስቃይ ይሆናል። ለዛሬም ኢትዮጵያውያን እያደረጉ ያሉትን የተቃውሞ እንቅስቃሴ በሰፊው እንቃኛለን። ከዚያ በፊት የአርባ ምንጭን አመጽ እንመለከታለን። ትላንት የተጀመረው የአርባ ምንጭ ዩኒቨርሲቲ ተማሪዎች አመጽ ዛሬም ተጠናክሮ ቀጥሏል። ከአስር ቀናት በላይ ጠብታ ውሃ ያጡት ተማሪዎች ያስነሱት ተቃውሞ ከጸጥታ ኃይሎች የኃይል እርምጃ ተወስዶ በታል በርካታ ተማሪዎች ተጎርተው ሆስፒታል ገብተዋል። ተማሪዎቹ ህንጻዎችን በእሳት ማያያዛቸው እየተነገረ ነው። አንዲት የዩኒቨርሲቲ ተማሪን ማምሻውን አግኝተናት ነበር። አናይ ከተባ ማለት ታውን ከተባው ከዛዋላ ነው አጋዴት ማገደልስ በጋራ በመሆን ተማሪን ቀጠቀጡ። እሺ እሱን ደግሞ አፍሰውታል። አብዛኛውን አፈሱ። ብዙ እየተባበራለ በጥይት ነው ተለታል። ማለት እስቲ ከትላንት ጀምሮ የነበረውን ንገሪን። ትላንት ነው የተጀመረው? ከመጀመሪያው ነው? አዎ የተጀመረው መቼ ነው? ይሄ ትላንት ነው የተጀመረው። ትላንት መነሻው ምንድነው? በምን ምክንያት ተጀመረ? መነሻው የተጀመረው በውሃ አቅርቦት ምክንያት ነው። ውሃ እጥረት ስለነበር ነበር ተማሪዎች ውሃ ይስተካከልልን ስላሉ ከዛ እንትን የግቢው ፖሊስ ሊደርስናቸው ሞከረ። ተቃውሞ ሲያሰሙ ማለት ነው ውሃ ይለቀቅልን ብለው ከዛ አልቻላቸውም። ከዛ ፖሊስ መጣ። ፖሊስን ከንክላት ሲቀር ድንጋይና መወራ ወር ጀመሩ። ላውንት ምናምን ሰበሩ ተሰባብሯል። ከዛ አጋዚዎች መጥተው ተማሪውን ደከን ወደ 10 ሰዓት አካባቢ ከስንታት ምናምን ሰዓት ከተበተነ በኋላ እንትን ማለት ጀመሩ። በየቦታው ሰዓት ማቀጣጠል ጀመሩ ተማሪዎች ማለት ነው። በንዴት እና የተማሪ ህብረት ሌላ የሆነ ማንበቢያ ነው ምናምን እንደዚህ ተቃጥሏል። ትላንትና ማለት እነዚህ አጋዚዎች በየድሁሉ በመግባት እያንዳንዱ እያወጡ ማለት ነው ቀጥቀጠው ወንዶች ለአብዛኞቹ ወንዶች አፍሰው ወሰዱ። ጫካ ገብታ መለጥ ሲቀሩ ማለት እና ብዙ ጉዳት ነው የደረሰው። ትላንትና ሽንት መቆጣጠሪያ ያጣፋታለች እዚህ ናት ያስወጣም እዚህ ባለው ዩኒቨርሲቲ ውስጥ ባለው ጤና ጠመለፈልጡ እና ብዙ ይከበራለ። ከዛ ለሊቱም በዛው በውጥረት ታደረና ጠዋት ለሊት ላይ ተጀመረ። ሰዓቱ ሰባት ሰዓት ነበር ማታ የቆመው እና ጠዋት ለሊት ተጀመረ 12 ሰዓት አካባቢ። ከዛ ዋናው ዲኑ ከአዲስ አበባ ፌዴራል ፖሊስ መጣ መስለ እና መጡ። ስብሰባ ተጠራፊ ሳለ ተማሪው አንወጣም አለ። ከዛ በኋላ ካለጣችሁ በጉልበት እናስወጣችኋለን ብለው ተማሪውን ካስወጡ በኋላ እንትን ማለት ጀመሩ፣ መማታት ጀመሩ። ወደ ላይ ጥይት ተተኮሰ። ብዙ ተማሪ የተጎዳው ብዙ ተማሪ ታፈዘ ዛሬ ማለት ነው። ከዛ ትንሽ ረገብ ካለ በኋላ ምግብ አቅርቦት በደንብ አልነበረም እና ተማሪው በቃ ወደ ባር ቤት ሄዶ ግማሹ ልጅ ተርቷል። ወጥ ምናምን ሰርቶ እዛው ዶርሞ አጠገብ ምናምን እንጀራ ላይ ተጋገረ። ያገኘህና ያላገኘህም አለና እዛም ወደ 12 ሰዓት ካለፈ በኋላ ሴት እንደመጣ ማይታወቅ ሰዓት ላንቲን ይባላል ወቅ የአራተኛ ምት እነሱ አካረን ተባል እና እነሱም ፎቅ አሁን ተቃጥሎ ነበር እና በተማሪው ጥረት ጠፍቷል። ማን ያቃጠለው ፎቁን? ፎቁም አንዳቃጠለው አይታወቅም። ጀምሮት ነበር እንጂ በደንብ ሙሉ ለሙሉ አልተቃጠለም። አሁን ተማሪዎች ግቢ ውስጥ አሉ? አዎ አሁንም እየጮሁ ነው የሚገኙት። ብዙ አጋዚዎች ገብቷል እና እየተማተ ነው። አልቻላቸው እየጮሁ ነው። ቅድም ሽንቷን መቆጣጠር ያልቻለች አንዲት ተማሪን ገልጸሽልን ነበር። በድብደባ የተነሳ ነው? በገጠማ ድብደባ? አዎ ድብደባ ከመድረሱ የተነሳ ነው ሽንቷን መቆጣጠር ያልቻለ። ሆስፒታል የገቡ ተማሪዎች በጉዳት አሉ ተብለዋል። ስለ እነሱስ የሰማሽዋለም? ሰምቻለሁ። ምን ያህል ይሆናሉ? ጉዳታቸውስ ምንድን ነው? እኛ ብዙ ነው የሚሆኑት። በአይናችን እስካሁን በአይን ያየሁት ዛሬ አሁን እዚህ ፊት ለፊት ላይ ዛሬ ሲመጡ ወደ ከሰባት ሰዓት ናል አንዱ ልጅ እንደውም የተያያዘው ብዙዎቹ ማለት ነው በሰው ተደግፈው ነው በሁለት ቦታ ማለት ነው ከመሰባበራቸው የተነሳ ወንዴ። አሁን አንቺ ሸሽተሽ ነው ያለሽው? የት ነው ያለሽው አንቺ ሸሽተሻል? እኔ ፍሬሽ ተማሪ ነኝ እና ፍሬሽ ተማሪዎች ደግሞ ለብቻቸው አንድ ግቢ ነው ያለን እና ከዛ አልወጣንም። ትናንትና መጥቶ አስጠቅፈው ነው የተውብን ማለት ነው። አሁን በኋላ ከዚህ ብትወጡ እርምጃ እንወስዳለን ሌላ ዓላማ ካላቸው ወደ ቤት አክመ ያለችን ጠቅላችን ምናምን ብለው መጥተው ሰው ግን እዚህ አሁን ብዙ ምንትና የለም። ይህ አሁን ዋናው ግቢ ነው ይሄ አመፅ የተነሳው ዋናው ግቢ ነው? ዋናው ግቢ ነው። ዋናው ግቢ ነው ኢንጂነሪንግ እና ኮምፒውተር ሳይንስ የሚሰጥበት ግቢ ማለት። ስለዚህ አሁን ዛሬም ብጥብጥ ነበረም የተጎዱ ተማሪዎች አሉ። የትምህርት የመማር ማስተማሩ ሂደት ተቋርጧል ማለት ነው?
ተቆርጧል ተበክለን ተቆርጧል አሁን ያለበት ሁኔታ ለተነግሪን ትቻያለሽ ግቢ ውስጥ ፖሊሶች ጸጥታ ኃይሎች ናቸው ያሉት አሉ አባዚ ትደክቷል እንደምንስ ተፋጠጥ የሚባል ብሎክ የከተትኛ እንዴ አላስባ እንትን እየተባባሉ የበላ እንዴ እየተባባሉ የሆነ እንትን መፈክር እያሰሙ ላሰማሁላችሁ ላለ ትንሽ ቀረብ ይልኝ ማለት አዎ በአሁኑ ሰዓት ማለትሽ ነው አሁን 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 እስቲ እንስማው ቀረብ ብለሽ ምንሰማው ከሆነ ትንሽ ከታልኩሽ ቃል ይስማኝስ ከሆነ ባል ከግቢ ካወጣ አው ወታደሮች ምናልባት እንዳያዩሽ ጥንቃቄ አድርጊና ሄሎ ሄሎ ምናልባት ወታደሮቹ የሚያዩሽ ከሆነ የጸጥታ ኃይሎቹ ላንቺም አስጊ ስለሚሆን ምናልባት በሌላ ጊዜ ልንሰማው እንችላለን ላንቺም አደጋ እንዳይሆንብሽ ምክንያቱም ጉዳት ሊያደርሱብሽ ይችላሉ አዎ አዎ በዚህ ነገ ማለት ነው ማብራት ተስተናል እኛ ጋር ማብራት ተስተናል ተቆርጧል አራይነካው ወይ አድማጮች የአርባ ምንጭ ዩኒቨርሲቲውን አመጽ እየተከታተልነው ነው ከመንግስት ወገን ምላሽ ሊሰጠን የሚችል አካል አላገኘንም ሙከራችን ግን ቀጥሏል ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው ወደ ለቱ አብይ አጀንዳችን እንመለስ በሳውዲ አረቢያ የኢትዮጵያን ስቃይ መከራ እንግልት ሞት ከመንግስዮም በላይ የከፋበት ጊዜ ካለፈው ሳምንት ጀምሮ የሳውዲ አረቢያ የጸጥታ ኃይሎች እየወሰዱ ባሉት እርምጃ 15 ያህል ኢትዮጵያውያን መገደላቸው እየተነገረ ነው ዛሬም በደረሰን መረጃ በየሰር ቤቱም የተወሰዱት ኢትዮጵያውያን በረሃብ ይያለቅ ነው ሲሉ መልእክት አስተላልፈዋል በርግጥ ጭንቀት ፍርሃቱም ተስፋ ማጣት መስጋቱ ኢትዮጵያውያንን ትንፋሽ አሳጥቷቸዋል ይወገን ያለ ጥሪያቸው ዛሬም አልቆመም ያው እኛ ራሱ ፈርተን ያለነው አሁን ያለንበት አካባቢ በሙሉ ተከባል መውጫ መግቢያ የለና ያለንን እየበላን እየጠጣን ነው እንትን ምንለው ሲያልቅም እንግዲህ ያው እራብ ማለቃችን ነው ማለት ነው እና ወዴት ነው አቤት የሚባለው ማነው ስሚጠየቀው ኤምባሲ ለሚባለው ነገር ደግሞ ማለት ነው እኛ ኢትዮጵያውያን ኤምባሲ ያለን ጭራሹንም የኤምባሲው አላፊ ምንድነው ያለው ኢትዮጵያውያን ቆንጨራና ገጀራ ይዘው ተዘጋጅተዋል ኢትዮጵያውያን ወጣቶች እንኳን አይደለም አዛውንቶች ማለት ነው ሁሉም ቤቱ ተደብቆ ነው ያለው ምግብ ለመግዛት የሚወጣ የለም ውሃ እየጠጣ ነው ያለው ፈርቶ ማለት ነው ግን የኤምባሲው አላፊ ምንድነው ያለው ቆንጨራና ገጀራ ይዘው ተዘጋጅተዋል እንደዚህ ያለን የራሳችን ኤምባሲ እንዴት ነው የሰው ሀገር ፖሊስ ለኛ እንትን የሚለው ለኛ የሚያዝፍ የኤምባሲ አላፊዎች ይህን የሚናገሩት በዚህ መንግስት ተወካዮች ነው ወይስ ለናንተ ልጅ ያደርግ ይመስላል ለሳውዲዎች ነው እንጂ ለሁሉም በቃ ከኛ ማለት ነው ኤርትራውያኖች አሁን አሉ ኤርትራውያን አንድ የሚነካቸው የለም አንድ ኤምባሲ ቆሞ ነው የሚከራከርላቸው የማንኛውም ዜጋ በንጋሊ ብትል ህንዲ ብትል አንድ ጨርቃቸው ነው የነኮቱ ኢትዮጵያን ግን ማን ነው የሚጠይቅለት ማን ነው ኤምባሲ ብለ ብትመጣ ማለት ነው ኤምባሲ ያሉ ልጆችን ብታይ በሙሉ ያበረ በሙሉ ከፎቅ ላይ የተወረወረ ምን ያለ ጭራሽ መለመኛ የኢትዮጵያን ህዝብ መለመኛ አድርገው አንድ ኢትዮጵያዊ ኤምባሲ ሲሄድ ማለት ነው አንድ ነገር ሲሄድ ቦንድ ገብተሃል ወይ ነው ጥያቄ የኛ ኤምባሲ አባል ነው ወይ የኤምባሲ አባል ካልሆንክ ማለት ነው ኢትዮጵያዊ አይደለህም የኤምባሲ አባል ለመሆን ደግሞ ብር ከፍለህ ነው ያቺን ወረቀት የምታወጣው ከሌለ ከላስ ኢትዮጵያዊ አይደለህም አንተ ለምን ድብናክለ አያገባው ኤምባሲ እና በጣም ምን ልበል ከእንደገና ስትሄድ ምግብ ለመብላት እዛ ኤምባሲ ምግብ ምናምን ይሸጣል እዛ ምግብ ለመብላት ከሄድክ ማለት ነው መጀመሪያ እርዳታ ትጠየቃለህ እዩ የኢትዮጵያ ልጆች ወገኖቻችን ከፎቅ ላይ የተወረወሩ ያበዱ ከምን እንላታቸው የሚበሉት የሚጠጡት የላቸው ወገን እርዱ እየተባለ ያለህን የኪሱህን ፈተህ ትመጣለህ ለምን ስታይ ታዝናለህ በሙሉ የኛ ኢትዮጵያውያን ናቸው አብደው ወድቀው በየሜዳው ያሉት ኤምባሲ ውስጥ ማለት መለመኛ አድርገዋቸዋል ለራሳቸው ጥቅም ማለት ነው ገባ አንድ ኢትዮጵያዊ ወረቀት እያላት ማለት ነው ምን ይላሉ ቤታችሁ ሲሰበር ደውሉልን እሱም ደግሞ የኤምባሲ አባል ከሆናል የኤምባሲ አባል ካልሆን ኢትዮጵያዊ አይደለንም ወንድ ካልገዛን ኢትዮጵያዊ አይደለንም ሌላ ዜጋ ነን ማለት ነው ታዲያ ወዴት ነው የምንሄደው እኛ ወዴት ነው አቤትስ የምንለው ወዴትኛው መንግስት የሰው ሀገር ሰው ዛሬ ቢጨፈጭፈን ደማችንን እንደ ውሃ ቢያፈሰው ማለት ነው ምን የሚያሳዝን ነገር አለ ለእነሱ ምንድነን እኛ ባዳነን ዛሬ ወገናችን የኛ መንግስት ብለን ያልነው ነው እኛ ላይ እየተጫወተ ያለው
ባለፈው ሁለት ሰው ተገደለ መንፈሃረ ሁለት ሰው ተገደለ ኢትዮጵያ ቲቪ ምን አሉ አንድ ሰው ብለው አቀረቡ ሁለት ሰው ነው ተገደለ ታዲያ ይሄ ነው እንዴ ኢትዮጵያ ቲቪ ውሸተኛ ያወራል ያለው በሰላም ወደ ሀገራችን ትገባ አደባባይ አይናችን ያያየን በጥቂት ይተውካ ታዲያ ቤት ነው ወደ ሀገራችን መኪና ገጨው ብለው ዜና ላይ ሲያቀርቡ ነው የሰማነው እኛ ዜና ላይ ታዲያ መኪና ገጨው አንድ ሰው ነው የሞተው እና ኢትዮጵያ እንደዚህ ለምን እንደራደራለን ምንድነው ድርድሩ ወገን እየሞተ ወገን እየወደቀ እንደራደራለን ብሎ ነገር አለ እንዴ ምን ይላሉ ቤታችሁ ሲሰበር ደውሉልን ቤታችሁ ሲሰበር ደውሉልን እሱም ደግሞ የኤምባሲ አባል ሆናል የኤምባሲ አባል ካልሆነ ሆን ኢትዮጵያዊ አይደለንም ቦምብ ካልገዛን ኢትዮጵያዊ አይደለንም ሌላ ዜጋ ነን ማለት ነው ታዲያ ወዴት ነው ምን ሄደውኛ ወዴት ነው አቤትስ ምን ነው ወዴትኛው መንግስት የሰው ሀገር ሰው ዛሬ ቢጨፈጭፈን ደማችንን እንደውሃ ቢያፈሰው ማለት ነው ምን የሚያሳዝን ነገር አለ ለነሱ ምንድነንኛ ባዳነን ዛሬ ወገናችን የኛ መንግስት ብለን ያለው ነው እኛ ላይ እየተጫወተ ያለው ባለፈው ሁለት ሰው ተገደለ መንፈሃለ ሁለት ሰው ተገደለ ኢትዮጵያ ቲቪ ምን አሉ አንድ ሰው ብለው አቀረቡ ሁለት ሰው ነው የተገደለ አንድ ሰው ብለው አያስሩም ደሞ ዘራር ጉድ ነገራችን ላይ ቦታ ተሰጥቶ ተተቀመጣው በቃ እኛ እዚህ እንለቅ ችግር የለም እኛ መስዋዕት ከፍተን ለወደፊቱ ተልደኛ እንለቅ ችግር የለም እዛ ግን የተቀመጠው ኤምባሲ ላይ ሄደው አቤቱታም ካል ኢንፎርሜሽን ጋር እንትን ካል የሚፈጠረው ነገር ማሰማት የማይችል ህዝብ እዚህ ላለው ህዝብ ትንሽ እንኳን ኦክሲጅን የሚያገኝበትን ትንፋሽ መፍጠር ያልቻለ ኤምባሲ እዛ ተቀምጦ የእኛ ሀገራችን መንግስት እዛ ሄደው እንኳን ትንሽ ጥያቄ እንኳን ቢያቀርብ እኛ ትንፋሽ ልናገኝ እንችላለን እዚህ አረ ወገን ድረሱልን የኢትዮጵያ ህዝብ የት ነው ያለው ወገን ድረሱልን መንግስትስ ምንም እያደረገልን አይደለም መንግስት እየደረሰልን አይደለም መንግስት እያየ ጭራሹንም የነሱ አጋር ነው እኛን እየመሰለን ያለው መንግስት የለንም መንግስት የለንም ወገን ድረሱልን የኢትዮጵያ ህዝብ እየደረሰልን ምን አልባት ነገር ምን እኔ ለሰላም ታገኝ ይችላል ማለት ወይ ሞቼ ወይ አብጄ ወይ ተጫውተውብኝ ጥለውኝ ማለት ነው ይሄ ነው በቃ ይሄ ነው አሁን ያለና ተስፋ ቆርጠና ወደ ሀገራችንም መግባት አንችልም ፓስፖርታችንም እዛው ሰዎቹ ጋር ነው አረቦቹ ጋር ነው ትኬቱን መቁረጥ አንችልም በየት ስለምንወጣው ምግብ መብላት መጠጣት አንችልም በረጃችን ላይ የለም ወዴት ነው የምንሆነው አርማጮች ከሳውዲ አረቢያ የሚሰማው የጣር ድምጽ አሁንም አልተቋረጠም በሳውዲ አረቢያ የሚገኙት ከመከራና ከስቃይ ከሞትና ከስራት ጋር የተፋጠጡት ኢትዮጵያውያን ከምንም በላይ በኢትዮጵያ መንግስት ድብን ያለ ዝምታ ስሜታቸው ተጎድቷል ኤምባሲው ሆነ ቆንስላው ሊከላከልላቸው አልቻለም ከኢትዮጵያ የውጭ ጉዳይ መስሪያ ቤት የሚሰማው ብርግት ኢትዮጵያውያንን እያስቆጣ ነው ቃላቀባዩ አምባሳደር ዲና ሙፍቲ የሚወራው የሆነው አይደለም ተጋኗል ይላሉ የኢትዮጵያውያንም ቁጥር እዚህ ግባ የሚባል አይደለም ሲሉ አጣጥለዋል ወደሳቸው ጋር ለመደወል ያደረግነው ሙከራ ባይሳካም በቃል አቀባይ ጽፈት ቤት ካውንስለር የሆኑት አቶ መቻል ታከለን አግኝተናቸዋል ከአሜሪካ መሳይ ባላለው እንደምን ሰነበቱ አቶ መቻል እግዚአብሔር ይመስገን ሰላም ነው በውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ውስጥ ነው እርሶ የሚሰሩት አዎ በትክክል አምባሳደር ዲና ሙፍቲን ስላላገኘን ወደርሶ ነው የደወልነው ከዚህ ከኢትዮጵያ ሳተላይት ቴሌቪዥን ነው መደውለው መሳይ ባላለው በዚህ በኢትዮጵያውያን ሳውዲ አረቢያ በሚኖሩት ላይ እየደረሰ ያለውን ግፍ መከራ ስቃይ በተመለከተ ኢትዮጵያውያንን እያነጋገር ነውና መንግስትስ ምን እያደረገ ነው የሁሉ ግፍ ሲፈጸም ምን እያደረጋችሁ ነው እሱን ቀጥታ አሁን የአምባሳደርን ስልክ ለምን አልሰጡትም ቢሰጡኝ ደስ ይለኛል እሳቸውን አግኝቼ ባናገር ደስ ይለኛል ግን እሳቸውን እስካገኝ ድረስ እንደው እያደረጋችሁ ያላችሁትን ጥረት ወይም ደግሞ ካላደረጋችሁም ለምን አላደረጋችሁም የሚለውን ለማወቅ ነበረ አንድ ልዑክ ተልኳል ወደ ሳውዲ አረቢያ የሚል ነገር ሰምተናልና ማን የሚመራው ልዑክ ነው ምንስ ሊያደርግ ነው የሚባለውን
በሳውዲ አረቢያ የመንግስት ኤምባሲውን ምክትል መሪ ጠርቶ አናግሯል። ጉዳዩን እንደሚቃወም ነግሯል። በዚህ ጉዳይ ላይ ማብራሪያ እንዲቀርብ የወንጀለኞችን ማጣራት ስራ እንዲሰራ ለአምባሳደር ጊዜ አምባሳደሩ ባጫሚ ነበሩም የኤምባሲውን መሪ ጠርቶ አናግሯል። ከዛ ባለፈ የእኛም ዜጎች ለማፍታት በኤምባሲው በኩል ደግሞ ገባ ተጀምሯል። የባያደፊ ባህር አካባቢ ያለች አንድ ከተማ እንደውም ኤምባሲ በጊዜው በማዛወር እዛ ያሉ ዜጎች እየመዘገበ መንግስትም የሀገሪቱ ለሳውዲ አረቢያ መንግስትም ትንሽ ድጋፍ እንዲያደርግ በሚስማማቱ ማስታወቂያ ሰው እየተከታተለ ነው። በኤምባሲ ነው ከዚህ ውጭ መንግስት ለኤምባሲ ቤቱ ከፍተኛ ኃላፊ የሚመራ የልኡካን ቡድን ወደ ቅርብ አካባቢ ሄዱ። በተለይ በባህር ወደሚያቋርጡበት አካባቢ ሄዱ። ሁኔታዎችን በማጣራት ምላሽ ይዞ በመምጣት ከዛ ወደሚሄዱ እርምጃዎችን ለመውሰድ ነው አሁን እየተመዝግበ ወደዚህ የሚመጡበት ሁኔታ በቀጥታ ዲፕሎማቲክ ወይ ደግሞ ኤምባሲውን መሪ ምክትል መሪ በመጥራት ጉዳዩን እንደሚቃወምና ከሀገሪቱ መንግስት ማብራሪያ እንደሚፈልግ ስለተገደሉት ዜጎች ደግሞ ሁለት ነው ሁለት ዜጎች እስከ ተቃውሞውን እስከተነገረበት ፍረት ሁለት ነበሩ። እስከዛ የነበረው ማብራሪያ ሳውዲ አረቢያ መንግስት እንደሚፈልግ ይህን ተነግሯቸው በዲፕሎማቲክ ወይ አቶ መቻል እንግዲህ አባውን ሰዓት ኢትዮጵያውያን ከዳር እስከ ዳር እየተቆጡ ነው። በተለይ ሳውዲ አረቢያ የወሰደች ካለችው እርምጃ የበለጠ ኢትዮጵያውያንን እያሳመመ ያለው የመንግስት ዝም ማለት አሊያም ደግሞ እንደ አምባሳደር ዲና ሙፍቲ አገላለጽ የሞቱት ሰዎች ጥቂት ናቸው ወይም ደግሞ ሊያመልጡ ሲሉ ነው የተገደሉት የሚሉት አባባሎች ኢትዮጵያውያንን እያስከፉ ነው ያሉት። አንደኛ ከረፈደ ነው እንቅስቃሴም ካደረጋችሁ ከረፈደ ነው። ሁለተኛ እየተሰጠ ያለው ከመንግስት በኩል መግለጫም የበለጠ ኢትዮጵያውያንን እያሳመመ ነው ያለውና ይህንንስ መንግስት አንደኛ ዜጎቹን ጥበቃ ማድረግ የማይችልበት ምክንያቱ ምንድነው? እስካሁንስ ለምን ተዘገየ? ኢትዮጵያዊነት እንደዚህ ሲበደል መንግስት የሌለም ህዝብ የሌለው ሆነው ነው ያሉት ዜጎቻችንና ይሄንን እንዴት አያችሁት እናንተ? ያሉት እንደተባለው አይደለም። መንግስት ተራሱ በኩል የሚችለውን ሁሉ እያደረገ እንዳለ ነው ያለን መረጃና በኤምባሲው በኩል ሌላ ከኤምባሲ ተጨማሪ ሰው ልኮ እስከ መስራት የተኬደበት ሁኔታ አለ። በሶሻል ሚዲያ የሚባለው ያህል አይደለም። ዝም ተብሎ ያለን በዚህም የዜጎችን መብት ለማስጠበቅ በጊዜያዊነት ሁኔታዎች እስኪቀሩና ዜጎች እዛ ሄደው እንዳይጎዱ የዜጎችን መብት ለማስጠበቅ ለስራ የሚደረግ ጉዞን ስማስቆም ተችገልና ይህ ዝም የተባለበት አይደለም። በሌሎችም መልኩ የሁለትዮሽና ሌሎች ግንኙነቶችን ለማጣራት እነዛን ሁ ስምምነቶች የማየት ሁኔታ እየተካሄደ ነው እና ዝም ተብሎ የሚለው የሌሎች ሶሻል ሚዲያ የሚራገብ ነው። አቶ መቻል ምናልባት ሶሻል ሚዲያም ይሁን ሌላ ቦታ ቢያንስ አንድም ዜጋ ከመውተም ዜጋ ነው ቁጥሩ አይደለም ወሳኙ። አምባሳደር ዲና ሙፍቲ ለኤፍኤም 97.1 እንደሚወራው አይደለም አሁን እርሱ የገለጹት አይነት አባባል ነው የተጠቀሙት። ይሄ ደግሞ የበለጠ የሚጎዳ ይመስለኛል። እንደሚወራው አይደለም እዛ ስቃዩ መከራው ኢትዮጵያዊነት በጣም በከፍተኛ ሁኔታ በአሁን ሰዓት ስለዚህ ጉዳይ ነው ኢትዮጵያውያን እየተወያየ ያሉት። መንግስት ግን በዚህ ደረጃ ቪዲዮ አለ ምስል አለ እንደው ለመካድም የሚመች አይደለም እዛ እያለ የሆነ ያለው እየታረዱ ያሉ ኢትዮጵያን እየታዩ ነው ያሉትና ጉዳዩ ማሳነስ በራሱ መንግስት ለምን ፈለገው? እንደውም ምክትል አምባሳደሩ መጥራት አልነበረበትም። ሌሎች ሀገራት ቢሆኑ ኖሮ አምባሳደር ከሀገር እስከ ማስወጣት ይደርሳሉ። ይሄን እርምጃ አልተወሰደም። የመከላከል ነገር ነው የሚታየው ከአምባሳደር ዲና ሙፍቲም ሆነ ከሌሎች ባለስልጣናት። ይሄ ተገቢ ነው ወይ? ሄሎ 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 አድማጮቻችን አቶ መቻል ታከለ ከውጭ ጉዳይ ሚኒስቴር መስሪያ ቤት መስመራችን ላይ ነበሩ። ከጥያቄው በኋላ ልናገኛቸው አልቻልንም። እንዳገኘናቸው ወደናንተ ተመልሰን ይዘን እንቀርባለን። አድማጮች ስልኩን መልሰን ደውለን ልናገኛቸው አልቻልንም። በዚሁም በሳውዲ አረቢያ ኢትዮጵያን ላይ እየደረሰ ያለው መጠነ ሰፊ ጥቃት ኢትዮጵያውያንን ከዳር እስከ ዳር አንቀንቋል። ማህበራዊ ድረገጾች ላይም ኢትዮጵያውያን በአንድ ድምጽ ሀዘናቸውን እየገለጹ ነው። በሀገር ቤትና በውጭ ሀገራት የተቃውሞ ሰልፎች ተጠርተዋል። ሰማያዊ ፓርቲ ለአርብ በአዲስ አበባ በጠራው የተቃውሞ ሰልፍ ኢትዮጵያውያን በነቂስ ወጥተው ሀዘናቸውን እንዲገልጹና የሳውዲ አረቢያ መንግስትን እርምጃ እንዲያወግዙ ጥሪ አድርጓል። ፓርቲው የህዝብ ግንኙነት ክፍል ኃላፊ ወጣት ብራኑ ተክለያሬድን አነጋግረናል። ዛሬ የሰጠነው መግለጫ እንግዲህ በጣም አስቸኳይ ጉዳይ ነው። ወገኖቻችን
ሀገር የነሱ ነው ለዚህ አቸኳይ ጉዳይ አቸኳይ መፍትሄ ያስፈልጋል ማለት ነው ይሄን መግለጫ ያወጣ ነው የመግለጫው ይዘት ወገኖቻችን የሚደርስባቸውን ስቃይ ደግሞናቸው እንደሆነ ለማሳወቅና ወገኖቻችንንም ከስቃይ ለመታደግ ጥሪ አድርገናል ከጥሪዎቹም እንግዲህ የሰላማዊ ተቃውሞት የሚካሄድ አንደኛና የመጀመሪያው አርብ 5 ሰዓት ተኩል ሳውዲ አረቢያ ኤምባሲ በር ላይ የሚደረግ የሰላማዊ ሰልፍ ነው ሁለተኛው ቤተ እምነቶች አርብ በጁማ በመስጊድ ለወገኖቻችን እንዲጸልዩና ቅዳሜና እሁድም እንደዚህ በየአብያተ ክርስቲያናቱ ጸልዩ የሚያደርግ ሌላ ጥሪ ነው ሶስተኛው እንግዲህ ቅዳሜ የሚደረግ የእግር ኳስ ውድድር አለ በናይጄሪያና በኢትዮጵያ መሀል ለእግር ኳስ ተጫዋቾችም ለፌዴሬሽንም ጥሪ አድርገናል በክንዳቸው ላይ ጥቁር ሪባን አስረው የሚጫወቱ ከዛ ውጭ ኢትዮጵያ ውስጥም ያለው መላው ዓለም ላይ ያለውም ደጋፊ ጥቁር ልብስ በማድረግ ወይም ጥቁር ሪባን በማሰር እንዲደግፍ ነው እንግዲህ አራተኛው ደግሞ አርብ ቅዳሜና እሁድ የወገኖቻችን እንግዲህ መንግስታችን ብሔራዊ ያዘቀር ባያውድን ወገኖቻችን ናቸው እያለቁ ያሉት በጣም አስፈታጊ መከራ ነው እየደረሰባቸው ያለው ስለዚህ እኛ እንደ ብሔራዊ ሀዘን ቁጥረን ወገኖቻችን ሀዘን ያሳዝነናል በሚል ለሶስት ቀን አርብ ቅዳሜና እሁድ ጥቁር ልብስ እንዲለበስ ጥሪ አድርገናል የመግለጫው ሙሉ ይዘት ይህን ይመስላል እንግዲህ ብርሃኑ እንግዲህ መግለጫውም ደርሶን ተመልክተነዋል አንድነት ለዲሞክራሲና ለፍትህ ፓርቲም እንደዚሁም ሰላማዊ ሰልፍ ለመጥራት እንዳቀደ ገልጾልናል መድረክም አቅዷል መኢአድም እንደዚሁ መላ ኢትዮጵያ አንድነት ድርጅት በጋራም የሚዘጋጅ ነው ወይስ እናንተ በግላችሁ የጠራችሁት ነው ወይም ደግሞ ልታቀዱስ አለ ሐሳቡ በጋራ ለማካሄድ አው እንግዲህ ሰማይ ፓርቲ አርብለት ነው መግለጫ ያወጣው ለሀገሩ ሚዲያዎች ጠቅቶ መግለጫ የሰጠው ዛሬ የሰላማዊ ተቃውሞን መግለጫ ነው ይፋ ያደረግነው እስካሁን ድረስ በጋራ ለመስራት የመጣ ማካል አልነበረም እና መረጃውም አልነበረም ዞሮ ዞሮ ግን በዚህ ጉዳይ ይሄ የሀገር ጉዳይ ነው የወገኖቻችን ጉዳይ ነው የፓርቲዎች መከዳደምና የፖለቲካ ጉዳይም አይደለም ከማንም ጋር በጋራ ለመስራት ከማንም ጋር ይህንን ጉዳይ ለማሳካትና ለወገኖቻችን ከጎናቸው እንደቆምን ለማሳወቅ ዝግጁ ነን ስለዚህ በወገኖቻችን ጉዳይ ከሌ ነው የሰራው ከሌ ነው የሚሰራው የሚል እንትን የለንም አሁንም ቢሆን ባለቤት ሆኖ ማንም ሰው መስራት እንደሚችልና ይህንን ጉዳይ ከኛ ጋር በጋራ እያስተባበረና በጋራ ባለቤት ሆኖ መስራት እንደሚችል በመግለጫችንም አስቀምጠናል የፖለቲካ ፓርቲዎችም ሲቪል ተቋማትም ዓለም አቀፍ ማህበረሰቡም ከጎናችን እንዲቆም በሚል ከጎን መቆም ብቻ ሳይሆን ባለቤት ሆኖና ስራውን ሁሉ ሙሉ በሙሉ ማንኛውም አካል ለማስተባበር ዝግጁ ከሆነ እኛም ዝግጁ ነን ይሄ የብሔራዊ ክብርም ጉዳይ ስለሆነ ከዜጎች መሞት በላይ እየተደፈረ ያለው የሀገር ክብርም የኢትዮጵያዊነት መንፈስም ስለሆነ በዚህ ጉዳይ ላይ ምንም ልዩነት የለንም ከማንኛውም አካል ጋር በጋራ ለመስራት ዝግጁ ነን እንግዲህ ከአርብ በኋላ ስንጠብቅ ነበር ምንም አይነት ነገር ስላላየን ነው ዛሬ በጣም አስቸኳይ ስብሰባ ጠርተን መከራውም እየባሰ ነው በሚል ነው ይህንን መግለጫ ያወጣነው እና ዝግጁ ነን ከማንኛውም የህዝቡ ምላሽ ምን ይመስላል እስካሁን ከህዝቡ ያገኛችሁት ነገር አለም ምክንያቱም ኢትዮጵያውያን ናቸው እዛ እየተጎዱ ያሉትና ቤተሰቦች ወላጆች የሚያሰባስባቸው የሚያስተባብራቸው ይፈልጋሉ ድምጻቸውን ለማሰማትና ከህዝቡ ያለው ምላሽ ምን ይመስላል በትክክል እንግዲህ መግለጫ ማውጣት ሀዘናችንን ለመግለጽ መግለጫ አርብ ካወጣን ጊዜ ዘምሮ ነው የህዝቡን ምላሽ እያየን ያለን እዚህ ከሳውዲ ሁሉ እየተደወለ የሚደርስባቸውን ነገሮች እያሳወቁንና የሚደርስባቸውን ነገሮች እየነገሩን ነው የቆዩት በተለይ ደግሞ አሁንም የዚህ የተቃውሞ ሰልፍ መግለጫ ተለቀቀ በኋላ በጣም ብዙ ስልኮች ናቸው እየተደወሉ ያሉ ያስተባብራቸው የሚፈልጉ አካላት እንዳልከው ቤተሰቦችን ዘመዶችን የመሳሰሉት ማስተባበር ያለበት አካል ኃላፊነቱን እንዲወስድ ነበረ ይጠብቀ የነበረው እና በማስተባበራችን በጣም ደስተኞች እንደሆኑ እና በተቃውሞ ሰልፉ ላይ እንደሚገኙ አሁንም እየገለጹልን ያሉ ኢቭን በፌስቡክ ፔጃችን የሚሆን በሌሎችም በዌብሳይትም ላይ በጣም ብዙ ጥሪዎች እየተደረጉን ያሉት እንግዲህ ከለቀቅንም ጥቂት ጊዜ ነው ገና ገና እሱን እየጠበቅን ነው ነገር ግን በጣም ብዙ ስልኮች ሁሉም አመራሮች እያስተናገዱን ያሉ የኢትዮጵያ መንግስት ፍቃድ ወይም ደግሞ እውቅና ሰጥቶታል ለዚህ ሰልፍ ወይስ ገና አቅርባችሁ ነው የምትጠብቁት ምክንያቱም በተደጋጋሚ ሰላማዊ ሰልፍ መጥራት ችግር እየገጠመው ስላለ ብዬ ነው አዎ ይሄ ጉዳይም ተነጋግረንበታል እንግዲህ እውቅና ያስፈልገዋል ወይም ጥበቃ ያስፈልገናል ወይም በአትዘር ላይ ስለምናደርግ የሚል አቋም አለን ዞሮ ዞሮ ግን እውቅናውን ነገ ነው የምናስታውቀው 48 ሰዓት በኋላ ነው የጠራ ነው ኢትዮጵያ መንግስት እንግዲህ አይከለክለንም ብለን አናምንም ፋሽስትን ግራዚያኒ ልንቃወም ስንወጣ ደድቦናል አድሮናል ነገር ግን ሊከለክለን አይችልም የመከልከል ስልጣንም የለው ስለዚህ የምንወጣው ዜጎቻችንን ያሰቃዩትን የገደሉትን ዜጎቻችንን ለውሻ የጎተቱ በየመንገዱ የሚያሰቃዩትን አረቦች ይሄ ሳውዲ አረቢያን ለመቃወም ነው የምንወጣው እና ይሄ መንግስትም በጋራ አብረውን ሊወጣ ይገባል እንዳስተባብረን ይገባል ብለን ነው የምናምነው ነገ በጠዋት እናሳውቃለን ማወቅ ላለበት ስል ከዛ ውጭ ግን ከነሱ ፍቃድም አንጠብቅም ሊከለክሉንም አይችሉም ሊከለክሉንም እንወጣለን ይሄ የብሔራዊ ክብር ጉዳይ ነው።
እንግዲህ ብራኑ ምናልባትም እስካሁን በሚደርሱን ዘገባዎች ከ15 ያልደርሷል የተገደሉ ኢትዮጵያውያን ቁጥር ቁጥሮቹ ሊለያዩ ይችላሉ ዋናው የቁጥር ጉዳይ አይደለም መንግስት ጉዳዩን አቅልሎ የተመለከተው ነው የሚመስለው በኢትዮጵያውያን ላይ የሚደርሰው ግፍ ተጋኖ እንደቀረበ አድርገው የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ናቸው እንግዲህ እናንተ በራሳችሁ የሶስት ቀን ያዘን አውጃችኋል ይህንስ በተመለከተ አፈጻጸሙ ምንድነው እንግዲህ የሶስት ቀን የጥቁር መንበር ስነስርዓት የሚከናወነው አርብ ጠዋት ሰማይ ፋሲል ጽሕፈት ቤት ተገናኝተን ሁሉም ጥቁር የለበሰ ሰው ለአጭር ደቂቃ የህሊና ጸሎት አድርጎ እንዲሁም የደረሰባቸው ያለው ነገር አሁን የሰበሰብ መረጃ አንበን ነው ኦፊሻል የሚከፈተው የሚጠናቀቀውም እንደዚሁ እሁድ ማታ ላይ 12 ሰዓት በሰማይ ፋሲል ጽሕፈት ቤት ውስጥ ተገኝቶ ሁሉም ኢትዮጵያዊ ሀዘኑን ገልጦ እነዚህ ወገኖቻችን እየደረሰባቸው ያለው ነገር እንዲቆም የህሊና ጸሎት አድርሶ እንዲሁም ቀጣይስ በምን መልኩ መቀጠል አለብን በሚል አንድ የሴቶች ጉዳይ ኃላፊዋ የምትመራው በጋራ የሴቶች ጉዳይና ህዝብ ግንኙነት በጋራ የሚመሩት ቲም ተዋቅሯል። ከዚህ ቲም ጋር በቀጣይስ ምንም ማድረግ አለብን የሚለውን ነገር ተነጋግረው ነው ግን የሚለው ዞሮ ዞሮ በዚህ የሀዘን ስነ ስርዓቱ ላይ ሌሎችም ፕሮግራሞች እያሰብና መዝገብ አስቀምጦ ቢሮ ውስጥ ማስፈረም የፊርማ ማሰባሰብ ስነ ስርዓትም የመሳሰሉት ነገሮችን እያሰብን ነው ያለን እና እነሱም በጋራ የሚሰሩ ናቸው። ብራኑ ተክለ ያሬድ የሰማያዊ ፓርቲ የህዝብ ግንኙነት ክፍል ኃላፊ በጣም ነው ማመሰግነው በኢሳት ሬዲዮ አድማጮች ስም እኔም አመሰግናለሁ ይርስልኝ አድማጮች የምትከታተሉት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። በሳውዲ አረቢያ መንግስት ላይ ኢትዮጵያውያን ተቃውሞ ሊያሰሙ በመላው የዓለም ዙሪያ ጥሪ አድርገዋል። በስዊድን፣ በኖርዌይ፣ በጀርመን፣ በደቡብ ኮሪያ፣ በአሜሪካ የተጠራው የተቃውሞ ሰልፍ ሐሙስ ይካሄዳል። ካሳውን ኢልማም እዚህ ዋሽንግተን ዲሲ ሐሙስና ሰኞ የተጠሩትን የተቃውሞ ሰልፎች በተመለከተ አዘጋጆቹን አነጋግሯል። ካሳውን ቀጥል። ኢትዮጵያ እመመከራ የእግዚአብሔር መመርመሪያው የስቃይ ቤተ ሙከራ መውደቅማ ነበር ያባት እንደ ያሬድ እስከ ሰባት እንደ በላ ብላቴና የንክርዳድ ሙልሙል እንጎቻ የትውልዴ እጣፈንታ መውደቅ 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 ብቻ። አጼ ካሌብ የተባለ የኢትዮጵያ ንጉስ በአንድ ወቅት በቅድመ እስልምና የመን የሚኖሩ ክርስቲያኖች በአንድ ያሁድ ገዢ መዳፍ ስር መማቀቃቸው አስቆጥቶት ቀይ ባህርን ተሻግሮ ተበቅሎላቸዋል። የዛሬውን አያድርገውና እንኳን ለቤት ለጎረቤት ጥቃት የሚቆረቆር ንጉስ ማፍራት ችለን ነበር። እንኳን ለቤት ለጎረቤት እርዳታ የሚበቃ ጉልበት ማካበት ችለን ነበር። ዛሬ ግን ጊዜ ከካሌብነት ወደ ከልብነት ደረጃ ወርዶናል። ከልብ በግዝ ውሻ ማለት ሲሆን በአማርኛ ዘቤ አንድ ሰው ያለ ካሳ ያለ ጉማ ደሙ ፈሶ ሲቀር ደመ ከልብ ሆነ ይባላል። አቅመቢስ ህዝቦች በጉልቤ ህዝቦች መዳፍ ስር ገብተው መከራ ማየታቸው በታሪክ ብርቅ አይደለም። እኔን የሚገርመኝ በፋንታችን መከራ ማየታችን አይደለም። እኔ የሚገርመኝ ከዚህ ሁሉ መከራ በኋላ ከመከራ የሚታደገን የኑሮ መላ አለማፍለቃችን ነው። ከመከራ መደራረብ በኋላ ያፈለቅነው የስልጣ አኔ ፍሬ የሙሾ ግጥም ብቻ መሆኑ ያስደንቃል። አይሁድ በሁለተኛው የዓለም ጦርነት ግፍ ከደረሰባቸው በኋላ አንሰራርተው በርትተዋል። እንደ ኒቼ ጨርሶ የማያጠፋ ሁሉ ያበረታኛል ብለዋል። ዛሬ በነዳጅ መስክ ላይ የበቀሉ አረቦችን ያርበደብዳሉ። ጀርመኖች በሁለተኛው የዓለም ጦርነት ማክተሚያ ላይ በጠላቶቻቸው ከስክስ ጫማ ደቀዋል። ግን በአጭር ጊዜ አንሰራርተው ኃይላቸውን እንደ ንስር አድሰዋል። እኛስ ይህን ማድረግ ያቅተናል? አያቅተንም። የሀገራችን አስተዳዳሪዎች፣ የተቃዋሚ ፓርቲ መሪዎች፣ የሃይማኖት መሪዎች፣ ሀያል መንግስቶች ከመከራ ዶፍ የማይታደጉን ነዳላ ጃንጥላ መሆናቸውን አይተናል። የራሳችን አዳኞች ራሳችን መሆናችንን አንርሳ። ጎበዝ የዳይኖሰርን ፈለግ ከመከተላችን በፊት ትንሽ መላ እንምታ። ኢትዮጵያውያን በሳውዲ አረቢያ የሚደርስባቸውን እንግልትና ሞት ተመልክቶ በእውቀቱ ስዩም በፌስቡክ ገጹ ላይ ካሰፈረው መጣጥፍ እየወሰድኩት ነው። ወገን ተሰብሰብ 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 ባገሬ
አው ኢትዮጵያውያን የስቃይ ቤተ ሙከራ ሆነዋል በተለያዩ አገራት መከራ እየደረሰባቸው ነው በየመን በኩዌት በተለያዩ የአረብ አገራት ተመሳሳይ ታደርሷቸዋል የእስራኤልም የቅርብ ጊዜ ትዝታችን ነው አሁን ግን በሳውዲ በኢትዮጵያ ላይ እየደረሰ ስላለው ስቃይ ተቃውሞ ለማሰማት በተለያዩ ከተሞች ኢትዮጵያውያን ሰልፍ ጠርተዋል በዚህ በዋሽንግተን ዲሲ ሐሙስና ሰኞ ደማቅ ሰልፍ እንደሚደረግ በሳውዲ አረቢያ ኤምባሲ ፊት ለፊት ኢትዮጵያውያን ማንነታቸውን ኢትዮጵያውያን ክብራቸውን የሚያሳዩበት ነብዩ መሐመድ ቤተሰቦቻቸውን ወደ ኢትዮጵያ በስደት ልከው ኢትዮጵያውያን እንዴት አድርገው እንዳስተናገዷቸው የሚያሳዩበት ዕለት ነው ሐሙስና ሰኞ ሰልፍ ተጠርቷል ስለዚህ ጉዳይ አንስተን ሁለት እንግዶችን አቀርበናል ቴድሮስ ተሽነና ልዩ ገነነ የሰልፉ አስተባባሪዎች ናቸው ሐሙስ ስለሚካሄደው ሰልፍ ቴድሮስ ተሽነ ሊነግረን መስመር ላይ አለ ቴድሮስ በጣም እናመሰግናለን እስቲ ስለ ሰልፉ አጠቃላይ ዝግጅት መረጃ ስጠንና ቦታውንና ሰዓቱን ደግሞ ቀጥሎ ተነግረናል አመሰግናለሁ ኢሳቶች እንግዲህ ሁልጊዜ ኢሳት ለወገን ድምጽና ለወገን ደራሽ ነው ዛሬ በኢሳት አማካኝነት ሁሉም ኢትዮጵያዊ በወገኖቻችን ላይ የደረሰ ያለውን ግፍና መከራ እንግዲህ ሰምተናል ስም ብለንም ደግሞ የምንቀመጥበት አቅሙም ሆነ የዜግነት ሞራሉም የለንም በወገኖቻችን ላይ የሚደርሰው ነገር በጣም አሳዛኝ ነው በጣም ግፍና መከራው ከመቼውም በላይ የከፋና እንደዚህጋም የሚያሳፍርና አንገትን የሚያስደፋ ነው በማንም ሀገር ዜጎች ላይ ያልተፈጸመ ግፍና መከራ በኢትዮጵያ ላይ በአሁን ሰዓት እየተደረገ ነው ያለው ወገኖቻችን ዛሬ ሰብሳቢና አለኝታ የሆነ ከጎናቸው አላገኙም እንደ መንግስትም ሆነ ሌሎች ኃይሎች ሊደርሱላቸው አልቻሉም ዛሬ ወገኖቻቸው ነው ድረሱልን እያሉ እየጮሁ ያሉት ስለዚህ እኛም እንደ ዜግነታችን እንደ ወገንነታችን ለወገኖቻችን ድምጽ ለመሆንና እዚህ ዋሽንግተን ዲሲ አካባቢ በተለይ ያለነው ኢትዮጵያውያኖች አሁን በመጠራራት ላይ ነው የምንገኘው ተሰባስበን ወገኖቻችን ላይ የሚደርሰው ግፍና መከራ መቆም አለበት ብለን ድምጻችንን ለማሰማት እንግዲህ ከፍተኛ ዝግጅት እያደረግን ነው በመሰረቱ ከዝግጅቱም በላይ ህብረተሰቡ በተለይ እዚህ አካባቢ ያለነውን በተለያየ ሁኔታ ኢትዮጵያውያንን በማስተባበር ላይ ያለንም ኢትዮጵያውያን ህብረተሰቡ ራሱ ገፍቶ በተለያየ እኔም ለምሳሌ ብነግርህ በትላንትና ወለድ በጣም ብዙ ቴሌፎኖች ሲደርሱ ነበር ምንድነው ዝምታው እንውጣ እንጂ የተባለ በጣም በከፍተኛ ቁጣ ህብረተሰቡ በዝግጅት ላይ ስለሆነ እኛም እንግዲህ ዝግጅታችንን አጠናቀናል ለሐሙስ ለታ ህብረተሰቡን አሰባስበን ቁጣችንን በከፍተኛ ሁኔታ ልንገልጽ ለወገኖቻችን ደግሞ አለኝታነታችንንም ለማሳየት እንግዲህ ተዘጋጅተናል ማለት ነው ሰዓቱ ስን ሰዓት ነው ቦታውስ የት ነው ሰዓቱ ከ9 ሰዓት ጀምሮ ነው 600 ኒው ሃምፕሻየር አቬኒው ኖርዝ ዌስት ነው እንግዲህ ቦታው እዛው የሳውዲ አረቢያ ኤምባሲ ፍለፊት ነው ከዚህ በፊትም ኢትዮጵያ ላይ አንዳንድ ነገሮች ሲደረጉ እዛው አካባቢ ላይ ብዙ ጊዜ ተገናኝተን ሰልፎች አድርገናል እዛ ላይ እንግዲህ ኢትዮጵያውያን በሙሉ መገኘት አለባቸው ገባናል ጊዜው በጣም አጭር ነው ለምንም ነገር የሚመች አይደለም ወገኖቻችን ግን በህይወትና በሞት መካከል ላይ የሞት ሽረት ችግር ውስጥ ነው ያሉት ድረሱልን እያሉ እያጮሁ ነው እህቶቻችን እየተደፈሩ ነው ወንድሞቻችን እየተገደሉ እየታሰሩ ነው ከዚህ በላይ ዜግነት ከዚህ በላይ ኢትዮጵያዊነት ሊኖር አይችልም ስለዚህ ምንም ጨርቄን ምንንም ምንልበት ነገር ሊኖር የሚገባም አይመስለኝም ይሄ የህይወት ጉዳይ ነው በህይወት ልንደርስላቸው ልንጮህላቸው መፍትሄ ልናፈላልግላቸው የሚገባ ስለሆነ ሁላችንም ኢትዮጵያውያን በቦታው ተገኝተን ለወገኖቻችን ድምጽነታችንንና አትሊስት እየተደረገ ያለው ግፍና መከራ በተወሰነ መልኩ እንኳን መፍትሄ የሚያገኝበትን ነገር ብንሻላቸው በጣም ጥሩ ነው እንግዲህ አደራ ኢትዮጵያውያን በቦታው ላይ ተገናኝተን አንድ ነገር እናድርግ ኋላ ከሚቆጨን እንደዚህ ጋር ይሄ ለነሱ ብቻ ሳይሆን ለኛም ሀፍረት ነው ኢትዮጵያውያን እንደዚህ ሆኖ እንደዚህ ተደረጉ በእንደዚህ ሁኔታ ለዓለም ሲታይ ዜጎቻቸው ምንድነው ሌሎቹ ምን ይያሉ ነው የሚለውን ነገር በጣም ለራሳችንም የወደፊት ታሪካዊ ተወቃሽ ስለሚያደርገን ማንንም ይሄ በምንም መልኩ ሊያለያይ የሚችል ነገር አይደለም የሁላችንም ወገኖች የሁላችንም ወንድሞች ናቸውና ሁላችንም በጋራ በአንድነት ወጥተን ድምጻችንን የምናሰማ መሆኑን ለመግለጽም ነው አደራም ለማለት ነው
ሰኞም ተመሳሳይ ሰልፍ ይካሄዳል። ይሄ ጥሪ ለሁሉም ኢትዮጵያዊ ነው። ያሙሱም የሰኞም ፖለቲካ ልዩነታችንን ወደ ጎን ትተን ለዚህ አንድ አላማ አብረን ሳውዲ አረቢያ ኤምባሲ ፊት ለፊት ተገናኝተን ለኢትዮጵያውያንና ለኢትዮጵያዊነት ተቆርቋሪነታችንን እናሳይ የሚል ጥሪ ነው። ስለ ሰኞስ የምትለው አለ? ምናልባት ከሌላ ስቴት የሚመጡ የሚያደርገን ነገር የለም። ይሄ ኢትዮጵያውያን ናቸው። ይሄ ፖለቲካ ልዩነት የሚያቆመው ነገር አይደለም። የወገን ጥሪ ነው። ወገኖቻችን እያለቁ ነው። ወገኖቻችን ስቃይና መከራ እየደረሰባቸው ነው። ስለዚህ ሰኞም አው በከፍተኛ ሁኔታ የሚደረጉ ዝግጅቶች አሉ። አይደለም ሰኞ እንደውም ከዚህ በኋላ አብዛኛዎቻችን እንግዲህ ብዙሃኑ ኢትዮጵያዊ ምንም ተኝቶ የሚያድርበት ምንም ምክንያት የለም። እነዚህ ኢትዮጵያውያን ከዛ መከራውስ ማውጣት መቻል አለበት። አንድ ጊዜ ጮኸን የምንመለስበት ነገርም ብቻ የሚሆን አይደለም። መፍትሄ እስኪገኝ ድረስ እኛ በነጻው ሀገር ላይ በነጻው ምድር ላይ የምንኖር እነሱም ቢያንስ ያሉት ሳውዲ አረቢያ ኤምባሲውም ሆነ በሀገሪቷ ዜግነትን እዚህ አካባቢ መጥተው የሚኖሩትን ራሱ ነጻነት ምን እንደሆነ ያወቁ እዛ ያለውን ህብረተሰብ ግን እንደዛ አይነት ክፍና ሰቆቃ ሊፈጽሙበት እንደማይገባ ወተን ማሳየት መናገርና ማንነታቸውንም ማንጋለጥ መቻል አለብን። ስለዚህ የሰኞ በከፍተኛ ሁኔታም ከህብረተሰቡ ጋር በድጋሚ የሚደረግም ሲሆን ሌሎችም ተከታታይ መፍትሄ እስካልመጣ ድረስ በፍጹም በፍጹም የምናቆመው ነገር አይደለም። ወንድሞቻችን ህይወት እየተቀጠፈ እህቶቻችን እየተደፈሩ እየተሰቃዩ የሞቱ እኛ አንዴ ጮኸንም ገብተን ዝም ምንልበት ምንም ሞራሉ የለንም። እንቀጥላለን። መፍትሄ እስክናገኝ ድረስ እዛ ሄደን እናስጨንቃቸዋለን። ስራቸውን በፍጹም እንዲሰሩ አናደርጋቸው። ስለዚህ ኢትዮጵያውያን በሙሉ ሐሙስ አስቸኳይ ነው። ህይወታቸው አደጋ ላይ ላሉት አትሊስት የሆነ መፍትሄ እንኳን ለማምጣት ሐሙስ በከፍተኛ ቁጥር ወጥተን ከፍተኛ ምላሽ እንሰጣለን። ከዛ በአከታታይ የሰኞውንም በደንብ ተጠራርተን በአንድነት በጋራ የምንቀጥል ነው። ሰኞን ብቻ አይደለም ከዛም በላይ እንሄዳለን። ቴድሮስ ተሽነ በጣም እናመሰግናለን። አመሰግናለሁ። እኔ ታቶች ጋርኩ የሚገኙና እንደውም በመላው አሜሪካ በዚህ ሰልፍ ላይ መገኘት የሚችሉ ኢትዮጵያውያን በሙሉ በሳውዲ በኢትዮጵያውያን ወገኖቻቸው ላይ የሚደርሰውን ስቃይና መከራ በመቃወም በሳውዲ ኤምባሲ ፊት ለፊት ሰልፍ ያደርጋሉ። የዚህ ሰልፍ ከሐሙስ ጀምሮ ይጀምራል። ሐሙስም አርብም ሰኞም እንዳለ ለመረዳት ይችላል። እስቲ ስለ ሰልፉ ያለውን አጠቃላይ ሁኔታ ለአድማጮችና ኢትዮጵያውያን ጥሪውን እንድታስተላልፍ ይድል እንሰጥሻለን። አመሰግናለሁ ካሳውን ስለጋበዝከኝ። እንግዲህ በአሁኑ ሰዓት ሁላችንም እንደምናውቀው ወንድሞቻችን እህቶቻችን አረብ ሀገር ሳውዲ አረቢያ ትቢያ በጣም እየተሰቃዩ ነው ያሉት እና ይህን በማስመልከት መላው ኢትዮጵያዊ ይህ ሁሉንም የሚያሰው ከሆንክ ይህ ነገር ያገባሃል። ኢትዮጵያዊ የሆነና ለኢትዮጵያዊ ተቆርቋሪ ለሰው ልጅ ተቆርቋሪ አሁን የሚደረገው ነገር እንግዲህ ለአንተ ልነግርህ አልችልም። በሶሻል ሚዲያም ላይ እያየናቸው ያሉ ነገሮች ነው እና በጣም አስቆጥቶናል፣ አስደንግጦናል። በጣም አስጠቃቂ ነገር ነው። ይህ ደግሞ በቃ ዋንስ ኤንድ ፎር ኦል የሆነ ነገር መደረግ አለበት ብለን ተዘጋጅተናል። ኖቨምበር 18 ፒስፉል ዴሞንስትሬሽን እናደርጋለን ከሳውዲ አረቢያ ኤምባሲ ፊት ለፊት ዋሽንግተን ዲሲ የሚገኘው ማለት። አድራሻው እንደገና 601 ኒው ሃምፕሸር አቨኒው 601 New Hampshire Avenue Northwest ነው። እና ያው የሰልፉ ጥሪ እንግዲህ ይህንን ለአንተ እና ለአድማጮች እኛ እዚህ መሆናችን አለ ማየት ያለብን በጣም በአሁኑ ሰዓት የተሰቃዩ ያሉ ወገኖቻችን አሉና እንግዲህ በምናውቀው በምንችለው አቅም ለመነሳሳት ነው። እና I just want to say this is a massive protest call for everyone ለሁላችንም ታቀደ ሰልፈኞ። ሐሙስም ሰልፍ አንድ ላይ ለተዘጋጀ በተከታታይ መሆኑ በተለይ ዓለም አቀፍ ሚዲያውም ዓለም አቀፍ ህብረተሰብም እንዲያቀው ይረዳል በሚል በተከታታይ እንደሚደረግ ነው መረዳት የቻልኩትና ሐሙስስ ስንት ሰዓት ነው? የሐሙስም ያው በ10 ሰዓት ነው። በጣም ጥሩ ነው። ግን የሰኞ ከሌላ ስቴቶች የሚመጡ ሰዎች ኮሚዲቲ ለማድረግ ምናምን የተዘጋጀ ነው።
خاموشن على إنكوا كشالين عن بيزك أنو زار إنه مجنية على بن يا سعودي عربية سنقدر تشون زين باشيكا ميدو سوو تشين نامن يتوب عربيان وغنو تشين تاد عربية من يتكي هيدن دالة ما ساوك على بن يدي كل كان موني على بس نغر نوغن ياو تسريا مكنياتوش نامن سلمان ياو بنت أحسنا نامن ليلة ما استلالف متفلقيو نغر على سوو تشيزو ممتعت على باتشو ببوتاو مجنية على باتشو بمن ملكون دهونا انجدي لاندا ايميل لارغلين تشلالو ግን አድማጮቻችን አይ ቲንክ ቢ አሜሪካ አይመስለኝም ሶሻል ሚዲያ ላይ ሰሞኑን ቀይ ቀለም አንድ እጅ ያለው ከስሩ ደግሞ ስታፕ ቫይለንስ አጋንስት ኢትዮጵያንስ ኢን ሳውዲ አረቢያ የሚል ጽሑፍ አለ እንግዲህ ከቻላችሁ እሱን ቲሸርት አሰርተን እሱ ነው ሎጎ የሚሆነው አሙስን ሰኞ ልዩ ገነነ በጣም እናመሰግናለን በጣም አመሰግናለሁ በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭታችንን ነው በሳውዲ አረቢያ ላይ ያተኮረው የለቱ ቆይታችንን ይቀጥላል አጠገቤ ማህሌት አበራና ሰለሞን ከበደ ይገኛሉ ማህሌት በዚህ በሳውዲ አረቢያው ጉዳይ ላይ እንግዲህ ስሜትሽን የሆነ ያለውን ነገር እንድትገልጪልን ነው ግን በቅድሚያ አንዳንድ ኢትዮጵያዊ ምን ተሰማሽ እንግዲህ ጥያቄው እንዳንድ ኢትዮጵያዊ ከሆነ ምናልባትም ስሜታዊ ሆኜ ያለፈ ንግግር ልናገር እችላለሁ እኔ እንደ አንድ ዜጋ በዛ ቦታ ላይ ብቆምና በዛ ቦታ ላይ ወየኔ ቤተሰብ ወየኔ እህት ብዬ ነው ያየሁት እና ጥቃቱ እጅግ ዘግናኝ ነው ኢሰብአዊ ድርጊት ነው ሰው ከሆነ አካል ሰው ከሆነ ፍጡር የማይጠበቅ ድርጊት ነው እኔ እንዴት አድርገው ያንን እያዩ የሰው ልጆች መንቀሳቀስና መኖር ይችላሉ የሚል ምናልባትም ሰሞኑን የነበረው የኑሮ ህይወቴ ላይ በጣም ዘግናኝ የሆነ ስሜት ነው እየሰጠኝ ያለፈው ምናልባትም መመገብም መንቀሳቀስም የሚሆኑብኝ ግዴታዎች ሆነውብኝ እንጂ በጣም አይምሮዬ ተረብሻል እንደ አንድ ኢትዮጵያዊ እንደ ሴት በጣም በጣም አሳዛኝ በጣም አስከፊ ስሜትን የሚጎዳ ነገር ነው በህይወቴ ውስጥ ያላየሁት ዘግናኝ ነገር ነው ብዬ ነው ማስበው እንግዲህ በእለት እለት ስራችንም በዚህ ጉዳይ ላይ ሐሳብ ስንለዋወጥ ነበርና በተለይ ማህሌት በተደጋጋሚ በእንባታጅበሽ ነበር አስተያየቶችንም ስሰበስብ የነበረውና ብዙዎቹ ኢትዮጵያውያን አስተያየት ይሰጡ ነበር በጣም የሚያሳዝን ነው ቅስም የሚሰብር ነው በጣም ልብን በሐዘን የሚያደማ ነው እንደ ኢትዮጵያዊ ብቻ አንዳንድ ጊዜ የጋዜጠኝነቱ ሙያ ይጠፋባል ማለት ሚዛናዊ መሆኑንም የሚያቀጥበት ጊዜ አለና እንደው አሁን ላይ ሆነ እንደ ባለሙያ ሳይሆን እንደ አንድ ኢትዮጵያዊ ለነዚህ ወገኖቻችን ምን ማድረግ አለብን እንግዲህ አሁንም እንዳልከው እንደ ግለሰብ ባስበው እኔ በእውነት ለሐለው ወደ በቀል የሚያስኬድ ነገር ሁሉ ውስጤ እየተሰማው ነው በጣም ነው አቃለው በህግም በእምነትም በፈጣሪም ዘንድ በቀል ተገቢ ነገር አይደለም ግን እየተደረገ ያለው ነገር እንደ አንድ ግለሰብ ዝም የሚያሰኝ ነገር አይደለም መደረግ ያለበት ነገር ሁሉ መደረግ ያለበት ሰዓት ላይ ነው ያለነው እንደውም ከዛም ያለፈ እርምጃ እንድንወስድ የሚያደርገን ነው ዝም የሚያስብል የሚያስቀምጥ ነገር አይደለም እየተደረገ ያለውና በዚህ ላይ ሁሉ ኢትዮጵያዊ ማድረግ ያለበትን ነገር በእያቅጣጫው ማድረግ አለበት ብያምናለሁኝ ማለት ወዳንቺ እመለሳለሁ ሰለሞን እንግዲህ የሰሞኑ ዋንኛ የዜና ትኩረታችንም የዝግጅቶቻችንም ይሄው የሳውዲ አረቢያ ጉዳይ ሆኗል ኢትዮጵያ መንግስት እየሰጠ ያለው መግለጫ የበለጠ ሰውን በጣም ያሳመመ ይገኛል አምባሳደር ዲና ሙፍቲ የሚወራው ሁሉ እንደሚወራው አይደለም የኢትዮጵያውያን እዚህ ግቡ የሚባሉ አይደሉም እዛ በቁጥር ያሉት ሲሉ የገለጹበት ሁኔታ አለና እስቲ ምን ይባላል በዚህ ዙሪያ አመሰግናለሁ መሳይ እንግዲህ ከመንግስት አካል ይሄ ቃል በጣም ሌላ ችግር ነው ሳውዲ ላይ ከተፈጸመው ደግሞ ይሄ የባሰ ህዝብን የሚጎዳ ንግግር እንደሆነ ነው የሚሰማኝ መሳይ ምክንያቱም አሁን 10ኛ ቀኑ ነው ዛሬ ኢትዮጵያን እየተደበደቡ ነው ሴቶች እየተደፈሩ ነው አንድ ሰው ደግሞ ከታሰረ በኋላ እጅና እግሩን አንድ ላይ ልክ እንደ በሬ እያሰሩ አስፋልት ላይ እየጎተቱ ነው ያሉት ያ ሰውዬ በገመድ ከታሰረ በኋላ ይሄ ሁሉ ዱላ ለምንድን ነው የሚወርድበት በጣም የሚያሳ ዘነና ስሜት የሚነካ ነገር ነው ቀድሞ ማህሌት ስሜቷን በሰፊው ገልጻዋለች ያ ስሜት እንግዲህ እኛ ላይ ብቻ ሳይሆን ሁሉ መላው ኢትዮጵያ ላይ ያ ስሜት ይኖራል ብዬ ነው መገምተው ወደ ቢሮአችን ብዙ ስልኮች ይመጣሉ የቪዲዮ መረጃዎች እየደረሱን ነውና ኢትዮጵያ እኔ በህይወት ዘመናችን አንድ ኢትዮጵያዊ ላይ እንደዚህ አይነት ድርጊቶች ሲፈጸሙ ያየንበት ወቅት ያለ አይመስለኝም መሳይ ማህሌት አከባቢውን ታቀዋለሽ ወደዛ አከባቢም እንደነበርሽ አጫውተሽኛልና እንግዲህ እዛ ብሆን ኖሮ ብለሽ ምታስብ ይመስለኛል አንድ
ጊዜ ልጅነት አለው እዛዚ አሁን ይሆነ ያለውን እዛ እንዳለን ነው ብዙቻችን እየተሰማ ያለው ቁስላቸው ቁስላችን ህመማቸው ህመማችን እንደሆነ ነው የሚሰማንና በነገራችን ላይ ራሱ በአገሩ ላይ ብትሆን ራሱ አገሩ ማለት ነው እንግዲህ ሳውዲ አረቢያ ሪያድ ከተማ ላይ ነበር የኖርኩትኝና ራሱ አገሩ መጣነትን የሚገፋ አገር ነው እንዱ አየሩ ራሱ ህዝቡን ራሱ ዜጋውን ስታየው የሚያይ ሀስተያየት በእውነት ለሐለው ይሄ ነገር ከመከሰቱ በፊት ነው እዚህ አገር ላይ የነበርኩትና ህዝቡ ዜጋው ለኢትዮጵያዊ ምናልባትም ላለው ፎሪነር ዛገር ለሚኖር ፎሪነር ያለው ንቀት ያላቸው አስተያየት አይራቸው ራሱ ደስ የማይልበት መጣነትን የሚነፍክ ስሜት ነው ያላቸውና እንኳን እንደዚህ አይነት ነገር ተፈጥሮላቸው እነሱ ማንኛውንም ፎሪነር ማጥቃት የሚፈልጉ ሰው ናቸው የበቀል ሰው ናቸው በጣም ከሰውነት የወጣ ነገር ማድረግ የሚወዱ ናቸውና በግለሰብ በቤት ውስጥም በምንም በማንኛውም አይነት ስራ ላይ ስትሰራ ተጽኖ ማድረግ የሚወዱ ናቸው እንኳን መንግስታቸው ፈቅዶላቸው በሚገርም ሁኔታ ካንድ አረብ ጋር ከዛ ሀገር ዜጋ ጋር ተጣልተህ ፖሊስ እየመታ ቢያይ አልመታህም ብሎ ፖሊስ ራሱ ይክድ ነው አልመታህም አልተመታህም ብሎ ይክዳልና ያን ያህል ህግ የሌለባት ሀገር ናት ምናልባትም እኔ እዛ በነበርኩበት ጊዜ ብዙ የህይወት አጋጣሚዎች አሳልፌያለሁ ብዙ አበሻዎች በብዙ መልኩ ሲሰቃዩ ከፖሊስ ጋር ያለው መሯሯጥ ፖሊስ ባዩ ቁጥር መበርገጋቸውን ምናምን ከዚህ በፊት የነበረው ነገር ስታይ ይሄን ሁሉ እኔ አንድ መንግስት ያላት ሀገር በዚህ መልኩ ዜጎችን ያሸማቀቀች የምታኖር ሀገር ላይ ኢትዮጵያዊ ወገኖችን ወደዛ መላክ በራሱ ከአንድ ከኢትዮጵያ መንግስት የማይጠበቅ ነገር ነው። ሁለተኛ ደግሞ በጣም ያሳዝነኝ ነገር ምናልባትም ጥቂቶች ተብለው የተገለጹ ጥቂቶች ናቸው የተገላቱ ያሉት ይባላል ምን ማለት ነው? ሶማሌ ትናንት መንግስት መስርታ ደቡብ አፍሪካ ላይ አንድ የሶማሌ ዜጋ ሲገደል ጥያቄ ያቀረበች ነች። የደቡብ አፍሪካ መንግስት ይሄንን ጉዳይ ይከታተልልኝ ብላ ጥያቄ አቀረባለች። እኛ ግን ጥቂቶች የምንባለው እስከመቼ እንደሆነ ነው ባይቀበል። እያየነው ነው በፌስቡክም በተለያዩ የኮምፒውተር አገልግሎቶች ላይ እያየነው ነው። አንድ ሰውስ ቢሆን አንድ ዜጋ ቢሆን ወደ ሀገሩ መሄድ እየቻለ ለምንድነው በዚህ መልኩ በመንግስት ንቀትም በተሞላ አማርኛ ጥቂቶች ናቸው እንዲህ የሆኑ ያሉት? ወረቀት የሌላቸው ናቸው የሚባሉት? ማን ነው ፓስፖርት የሚሰጣቸው? ፓስፖርት የሚሰጣቸው የኢትዮጵያ መንግስት እስከሆነ ድረስ ፓስፖርት ባይኖራቸው ማስወጣት ይችላል። የግል አይሮፕላኖችን እየላከ መውሰድ ይችላል። ዜጎቹን መሰብሰብ ይችላል። ይሄንን ማድረግ ሲያቀተው ጭራሽ አራሳዎች ጥቂቶች ይያለ ማለት ነው። በየቦታው የሚንገላቱት ኢትዮጵያውያን ቤት ይቁጠረው። እኔ ስለዚህ መናገር አልችልም በጣም ያሳዝናል። ማለት ስሜታዊ እንግዲህ ስሜት የሚነካ በመሆኑ ነው ስሜታዊ መሆን በርግጥ የሚጠበቅ ነው የሆነ ካለው ኔታ አንጻር ሰለሞንም ተጨምሯል ማከሉ በጣም ከባድ ነው እንግዲህ ስሜታችን እንደማንኛውም ኢትዮጵያኛም ስሜታችን በጣም ነው የተጎዳው በመናየው ነገር ዜጎቹን ቀድማ ሀለት እንዳለችው ባስቸኳይ ማውጣቱ መንግስት የሚከብደው ነገር አይመስለንም 10ኛ ቀኑን ነው እስከዛሬ አንድም ዜጋ ከዛ ሀገር እንዲወጣ አልተደረገም። ሐሙስለት ማለት ተነጎዳ ለኢትዮጵያ ብሔራዊ እግር ኳስ ቡድን ከናይጄሪያ ጋር የመልስ ጨዋታ አለበት። ለዛ ጨዋታ ልዩ አውሮፕላን ተመድቧል። ተጫዋቾቹ ሳይጉላሉ ወደዛ ሄደው ጨዋታ እንዲያደርጉ እዚህ ጋር ደግሞ በተቃራኒው ዜጎች መድረሻቸው እየተደበደቡ ነው ያሉት። መንግስት እንኳን ይሄ አደጋ ባጋጠመበት ወቅት ስሜትን ለመግለጽ ለሞቱት እየተጎዱ ላሉት ለተደፈሩት ሴቶች አጋርነትን ለመግለጽ ይህንን ጨዋታ እንኳን እስከ ማስቀረታ ከዚህ የሚበልጥ አደጋ የለም ተብሎ እርምጃ መወሰድ ሁሉ መቻል አለበት። ልዩ አውሮፕላን ለተጫዋቾች ተመድቧል። አይመደብ አይደለም ሊመደብ ይገባል። ይሄም ብሔራዊ ጉዳይ ነው። ግን አሁን አገሪቷ ለየት ባለ ሁኔታ ውስጥ ነው ያለችው። ዜጎቿ እየደሙ ነው ያሉት። ሴቶች በልዩ ሁኔታ እየተደፈሩ ነው ያሉበትና መንግስት እርምጃዎችን መውሰድ ምንም አልጀመረም። ህዝብን ደግሞ ያስቆጣው ሌላ ነገር ከመንግስት ምንም እንቅስቃሴ አለመደረጉ ነው። አሁን ደግሞ እየሰማን ያለነው ነገር ጥቂቶች ላይ ነው ይሄ ጉዳይ እየተፈጸመ ያለው ፍቃድ የሌላቸው ነው ይላል። እንደምታውቀው መሳይ መንግስት እስካሁን ድረስ ለአባይ ግድብ ትልቅ ገንዘብ የሰበሰበበት ከሳውዲ አረቢያ ነው። ምክንያቱም ሳውዲ ውስጥ በጣም በርካታ ኢትዮጵያውያን አሉ። ከ200,000 አካባቢ ይጠጋሉ ተብሎ ነው የሚገመተው። እና ለአባይ ቦንድ ገንዘብ ለመሰብሰብ ጊዜ በርግጥ በፍጥነት ይደርሳል መንግስት ምንም ጥያቄ የለውም። እንደነገርኩ ትልቁ ገንዘብ የተገኘው ከሳውዲ ነው። እንደምታውቀው ከአውሮፓም እዚህ አሜሪካም ሰፊ የሆነ ተቃውሞ ገጥሞቸው ነበር። ምንም ያን ያህል የፈለጉትን አልሰበሰቡም። ከሳውዲ ግን በጣም ብዙ ገንዘብ ነው የሰበሰቡት። ምክንያቱም ቁጥሩም እዚህ ያለው ህዝብ ከፍተኛ ነው። አሁን መንግስት እየገለጸ ያለው ጥቂቶች ናቸው ምናምን የሚለው ነገር በጣም የሚያሳዝንና የሚያስተዛዝብ አንድም ቀን ደግሞ እነዚህ ዜጎች ስሜታቸውን ለህዝቡ የሚገልጹበት እድል ያገኛሉ ይሄ ነው ማስበው። በጣም ነው የሚያሳዝነው። ማለት ከማሰናበቴ በፊት እስቲ በመጨረሻ መልእክትም ካለሽ ለኢትዮጵያ
ኢትዮጵያውያን እዛ በአሁን ሰዓት ስቃይ ላይ ነው ያሉት በፍርሃት ውስጥ ነው ያሉት መቼም ፍርሃት በቁም ፍርሃት ውስጥ መዘፈቅ ሞት እንደሆነ ነው የሚታወቀውና ለነሱ መልክታለሽ እኔ እዛ ላሉት ኢትዮጵያውያኖች ይሄ ነው ምለው ምንም ነገር የለም ምንም ያደርጋሉም ብዬ አይደለም ምክንያቱም በቦታው ላይ በአገሩ ላይ ያለውን የዜጎች አፈናን ስለማውቀው እኔ ግን ምለው ልለው የምፈልገው ኢትዮጵያ ውስጥ ያለ ነውና በተለይም በአውሮፓ በአሜሪካ በተለያዩ ነጻነትን የቀመስን ዜጎች ነጻነት ምን ማለት እንደሆነ ትርጉሙን እናቅ ዜጎች እስከመቼ ዝምታችንን አጠናክረን እንደምንቀጥል ሊገባኛል ቻለ ነገር ነው አንድን ነገር መስበር መቻል አለብን ምናልባትም እነዚህ እያንዳንዳቸው በየአሜሪካውም በተለያየም አውሮፓ ሀገር ላይ ያሉ የሳውዲ አረቢያ አምባሳደሮች እርምጃ ሊወሰድባቸው ይገባል ድርጊታቸውን ልናወግዘው ይገባል ቀን በቀን ስራቸውን እንዳይሰሩ ማድረግ አለብን በየቦታው ተቀምጠው ከኛ ጋራ አብረው በነጻነት እስከተንቀሳቀሱ ድረስ ዜጎቻችን ደግሞ በአገራቸው ነጻነት ማግኘት እንዳለባቸው ማወቅ አለባቸው ብያምናለሁ ስለዚህ ኢትዮጵያውያን በመላው ዓለም የምንገኝ ኢትዮጵያውያን ድምጻችንን አስተባብረን ወደ ህዝቡ መድረስ አለብን እንላለሁ ከዚህ በላይ ውርደትና ከዚህ በላይ ሞት መቼም የለም ለኔ ዛሬ ሞቴን መርጣለሁ ምንም ማረግ ማልችል አንድ ኢትዮጵያዊ ከሆንኩኔ ዛሬ በሞት መርጣለሁ እህት አለኝ ወንድም አለኝ ወገን አለኝ እዛ ስለዚህ የነዛ እንደም መመለስ የምንችለው አትሊስት ነጻነት ባለበት ሀገር ድምጻችንን ማሰማት ስንችል ብቻ ነው ላለው ኢትዮጵያውያን እንድንተባበር ጠይቃለሁ አመሰግናለሁ መሳይ ማለት አመሰግናለሁ እንግዲህ ሰለሞን የተለያዩ ሌሎች ዜናዎች አሉ በዚህ በሳውዲ ጉዳይ ላይ በቀጣይም ሌሎች ዘገባዎች ይኖሩናል እንግዲህ በአንድ ጊዜ የሚተው አይደለም በተከታታይ መሰራት ያለበት ስራ ነው ወደ ሌሎቹ ዜናዎች አጠራጠር አድርገን እንመልከተው ምን ወሬ ያለ ዛሬ እንግዲህ መሳይ ይሄ ስሜት ያው ባልደረባችንም ብቻ ሳይሆን ያንተንም በጣም የረበሸ እንደሆነ ከፊት ማንበብ ይችላልው አው ጉዳዩ በጣም አሳሳቢ ነው መንግስት እንዳልነው ቀደምም አብዛኛውን ጊዜ ለዲፕሎማቲክ ሪሌሽኑ ትኩረት እየሰጠ ነው የሚመስለው በጣም መለሳለስ ይታያል ምናልባት ሳውዲ ከኢትዮጵያ ጋር ላላት የንግድ ቁርኝት የተጨነቁ ነው የሚመስሉት ምክንያቱም የሀገሪቷ በጎች እና ፍራፍሬዎች ከየትኛውም ዓለም በይበልጥ እየተላከ ያለው ወደ ሳውዲ አረቢያ ነው ሙዝ እንኳን ሳይቀር አዲስ አበባ ውስጥ ወላጆች ለልጆቻቸው መስጠት የማይችሉበት ደረጃ ላይ ደርሷል በዚህ የተነሳ እና ሳውዲ አረቢያ ከኢትዮጵያ ብዙ የምግብና የፍራፍሬ ተቀባይ ሀገር ነች መንግስት ይሄ ጉዳይ አስጨንቆት ይመስላል ጥቂቶች ናቸው እየተጎዱ ያሉት እና ስሜት የሚነኩ ነገሮች መናገር የጀመሩት ከዛ ይመስላል ይሄ ሁሉ ግን የሚሆነው ዜጋ ሲከበርና ሀገር ደግሞ ክብር ስትሆን ነውና ይሄንን ጉዳይ መንግስት እንግዲህ ለህዝብ ሲል ይሄንን ነገር ቢሰሙትና እርምጃ ቢወስዱ በዚያ ጋጣሚ መጠየቀን ሞክራለን እኛም እንግዲህ የተቻለንን የሙያችንን ለመወጣት ምናገኘውን መረጃዎች ወደ ህዝብ ለማድረስ ከህዝብ ጋርም ደግሞ ያሉ አቤቱታዎችን መልሰን ወደነሱ የማቀረቡን ነገር እንቀጥልበታለን ሌላ ዜናዎች ምንድነው ያሉት መሳይ ሐሙስ በዚህ በዋሽንግተን ዲሲ እና አካባቢው የሚኖሩ ኢትዮጵያውያን ሰልፍ ይወጣሉ ሐሙስ እዚህ አካባቢ የሚኖሩ ይወጣሉ ሰልፉም የሆነው በዚህ በአሜሪካን የሳውዲ ኤምባሲ ዋሽንግተን ዲሲ ላይ ማለት ነው እዛ ይደረጋል ከዚህ በተጨማሪም ደግሞ ከሐሙሱ በተጨማሪ የፊታችን ሰኞም ከሌላ ስቴቶች የሚመጡ ኢትዮጵያውያን የሚሳተፉበት ተጨማሪ ሰልፍ ይካሄዳል ተብሎ ነው ከአስተባባሪዎቹ የደረሱ መረጃዎች ያሉት ከነዚህ ከአሜሪካው ሰልፍ ውጪ ደግሞ በኖርዌይ እና በጀርመን እንደዚሁም በስዊድን የተለያዩ ሰላማዊ ሰልፎች ይህንን ተቃውሞ ለመግለጽ እየተዘጋጁ ነው ያሉት መሳይ እንግዲህ በየአቅጣጫው እንቅስቃሴ ተጀምሯል በኢትዮጵያም ተመሳሳይ የሆነ እንቅስቃሴ እንዳለ ነው በተለያዩ ወገኖች ጥረት እየተደረገ ነው ያለው ፓርቲዎች ሰላማዊ ሰልፍ ለመጥራት እንዳቀዱ ትላንትም ዘግበናል እንደዚሁም ህዝቡ አንዳንድ እንቅስቃሴ የሚያደርጉ በተለይ በማህበራዊ ድረገጾች ላይ ጥሪ እያደረጉ ነው ያሉት እንግዲህ ምን ሊደረግ እንደሚችል በቀጣይ የምናየው ይሆናል ምንድነው እዚህ ላይ እኮ ትልቅ ግሬው ነው አገር ቤት ያሉትም ዜጎች እንደምታውቀው ከዚህ በፊትም የመሰብሰብ የመደራጀት ሐሳባቸውን የመግለጽ ትልቅ ችግር አለባቸው በጣም እንጂ አፈሙዝ ተደቅኖበት ያለ ህዝብ ነው አገር ስትዋደድ ባንዲራ የለበሰ አስክሬን ሲመታ ያያየን ነው ይሄ ምን ማለት ነው ሰለሞን ይሄንን ያለሳው ለምንድነው ከሳውዲ አረቢያ ሴቶቹ እየገለጹ ያሉት ወንድሞቻችን እየገለጹ ያሉት ሌላው ቢቀር እናት አባቶቻችን ወጥተው ይጠይቁ መንግስትን ነው የላኩን ገንዘብ አውጥተው ተበድረው ተለቀተው የላኩን ቤተሰቦች አሉን ወንድምህት አለን ሌላው ኢትዮጵያዊ ህዝብ ጆሮ ባይሰጠን እነዚህ ግን ወላጆቻችን ወጥተው መንግስትን ይጠይቁልን ነው እናቶቻችን የትገቡ ነው ስለዚህ የትኛውም የመሳሪያ መደቀን እንግዲህ ከዚህ በላይ ምንም ነገር የለም ወላጆች ቢያንስ ተሰብስበው መንግስት ልጆቻችን ከወዴት እንዳሉ እየተከታተልክ ነው ወይ ብለው መጠየቅ መቻል ያቃታቸው ለምንድን ነው ይሄ ከምን የመጣ ፍራት ነው የትኛውም ፍራት ከዚህ በላይ ውርደትና አመጣም ብዬ ነው
لكن كذي بس منهم تجرى إلهم كهزبنا كأجر بلاي أسولت أم التيو منهم كبر إلهم يلهم ندالكو جن هون أجر بيتيالو سوتش كutta سميتا يوم مجلس على تشالو بتنجدي ينبرو تصنو ينبرو أفن أنجدي تصنو على الرجيم مثلاً يعني سوتش بتلاقي أي وقت عند زين النجار سكستو بنت أنتي مجلس لندو بينورا تونورو موتات يجلو نبرة نا يا أفنا يتج أنا باتو تصنو مثلاً عند زين ده هون على الرجوه مثلاً ለማንኛውም ቀደም ሲል እንዳልኩን ከታተላለን አንድ ሁለት ዜናዎችን ባጭሩ እንመለከታለን የኢትዮጵያ መንግስት ሌላም የሽብር ጥቃት አለብኝ ሲል ማስጠንቀቂያ የሰጠበት መግለጫ ነው መሰለኝ ዛሬ ሰማነው እንደዛ ነው ዛሬ በሚገርም ሁኔታ እንግዲህ አገር በዚህ ሁኔታ ላይ ያለች መንግስት የውጭ ጉዳይ ሚኒስትር ማለት ነው አዲስ የሆነ የሽብር ጥቃት ተጨማሪ የሽብር ጥቃት ይደርስብናልና አገሪቷ በተጠንቀቀው ውስጥ ነች ብለው ለአጃንስ ፍራንስ ፕሬስ እንደዚሁ መግለጫ ሰጥተዋል እንደምታስተውሰው ባለፈው ሳምንት የሽብር ጥቃት ይደርሳል ብለው 20 ሰዓት ባልሞላ ጊዜ ውስጥ በቤኒሻንጉል ጉምዝ ክልል ውስጥ አንድ ሚኒባስ ላይ ፈንጂ አደጋ ደርሶ 4 ሰዎች ሞተው 9 ሰዎች በጽኑ ቆስለው ነበር ያ አደጋ በደረሰ ጊዜ በጣም በሚያሳዝንና በሚያሳፍር ሁኔታ ፖሊስ ፈንጂ ላይ መኪናው ወጣ ነው አደጋው ደረሰው ይላል የመንግስት ቃል አቀባይ የሆኑት ደግሞ አቶ ሽመልስ ከማል ሚኒባሷ ውስጥ ቦምብ ፈንድቶ ነው የሞተው ይላሉ ይሄ ነገር በጣም አሳፍሯቸው ተደበስብሶ ነው የቀረው በቴሌቪዥን ላይም አልቀረበም ይሄ ጉዳይ እንዴ ተደፈንፍኖ ነው የቀረው ይሄ ባለበት ሁኔታ ነው እንግዲህ ዛሬም ደግሞ አዲስ ተጨማሪ ጥቃቶች ይኖራሉ ብለው ማሳሰቢያ የሰጡት እንግዲህ ይሄንን ባለፈው ሳምንት የሰጡትን የሽብር ጥቃት ተከትሎ በማግስቱ በቤንሻንጉል ጉምዝ ሸርኮሌ አካባቢ ሚኒባስ ላይ አደጋ ደረሰ ከዛ በኋላ በግንቦት 7 ህዝባዊ አመራር ላይና በአቶ አንዳርጋቸው ጽጌ ላይ የግድያ ሙከራ ለማድረግ ከዛ ጋርም የተያዘ እንደሆነ አንዳንድ የፖለቲካ ተንታኞች ይናገራሉ ያኛው የሽብር ማስጠንቀቂያ በዚህ አቶ አንዳርጋቸውና ሌሎች አመራሮችን በመግደል ድል ሊያጅቡት ፈልገውና በዛውም የሽብር አደጋው ቀርቷል የሚል መግለጫ ለ ተታስቦ እንደነበረ የሚገልጹ ወገኖች አሉ። እንግዲህ ያከሸፈባት ያ የግድያ ሙከራ በጣም የኢትዮጵያን የደንነትና የስለላ መዋቅር ግምት ውስጥ በሚከት መልኩ ያችን የምታክል ሀገር በእንደዚህ የስለላ ስራ ውስጥ በመሰማራት የከሸፈበት ሁኔታ በቅርበት የምናውቀው ነው። ከዛ በኋላ ነው እንግዲህ አሁንም ሌላ ሽብር ጥቃት አለ የሚሉት። ምናልባት ይሄኛው ወሬውን ወይም ደግሞ የግድያ ሙከራ መክሸፉን ለማድበስበስ ይሆን ወይስ ከእንደገና ሌላ አደጋማውንም ይተበቃል? ምንም ጥርጥር የለውም አንተ እንዳልከው በግምት ሰባት አማራሮች ላይ እንደው የሆነ ተማሪ ህፃን ልጆች የሚሰሩት አይነት ድርጊት ነው ሲካሄድ የነበረውና ይሄ ነገር ከሽፏል እንግዲህ ይሄን ነገር መክሸፍም የሰሙት ከኢሳት ነውና በጣም ሰዎች በጣም መነጋገር ያድርገውት ነው ያሉትና ማመን ሁሉ ነው ያቃታቸው እንደዚህ አይነት አንድ ሀገር እንደዚህ አይነት ይስለላ ስራት ተሰራላችሁ ይብለውና ይሄ ነገር እንግዲህ አሳስቧቸዋል ይሄንንም እንግዲህ ህዝቡ መነጋገር እንዲያውን ሌላ አቅጣጫ ለማያዝ መሰለኝ ሌላ ሽብር አደጋ አለብህ ብለው ደግሞ አሁን እየነገሩት ያለው በኦጋዴን ወይም በሶማሌ ክልል ደግሞ ኢትዮጵያውያን ተገደሉዋል 12 ኢትዮጵያውያን የተገደሉበትን ዜናም ዛሬ ሰምተናልና አሁንም መንግስት ነው እርምጃ ወሰደው አው እነዚህ የመንግስት መከላከያ ሰራዊትና እንግዲህ በክልሉ ልዩ ኃይል በጅጅጋና አካባቢው ላይ ሰፍሮ ይገኛል እንደምታውቀው በዚህ ወር መጨረሻ ላይ የብሔር ብሔረሰቦች ቀን ይከበራል ለዛ ተብሎ በጅጅጋ ሰዓት ላፊ ተጥሏል አድማጮቻችንም የሚያስተውሉት ይመስለናል በተደጋጋሚ ዘግበናል ዛሬ ደግሞ ከዛ አካባቢ የወጡ ዜናዎች ምንድነው የሚያመለክቱት 12 የዛ አካባቢ ነዋሪዎች በመከላከያ ሰራዊትና በልዩ ኃይል ተብሎ በሚጣራው ተገድለዋል ነው የሚለው በመቶዎች ደግሞ የሚቀጠሩ ሰዎች ታፍሰው ታስረዋል እነዚህ የታሰሩት ሰዎችና የተገደሉት ሰዎች እርምጃ የተወሰደባቸው ለምንድነው የኦጋዴን ብሔራዊ ነጻነት ግንባር አባልና ደጋፊዎች ናቸው በሚል ነው እንግዲህ በሶማሌ ክልል በጅጅጋ ከፍተኛ የሆነ ፍተሻና ቁጥጥሩ እንዳለ እየተገለጸ ነው ያለው ባለፈው ሰሞኑም እንደዚሁ 3 ሰዎች በሶስት ሰላማዊ ኢትዮጵያውያን የተገደሉበት ሁኔታ እንዳለም ተዘግቧል አሁን ደግሞ 12 እንግዲህ በአካባቢው ከፍተኛ ውጥረት እንዳለ ነው የሚነገረው መንግስት የብሔር ብሔረሰቦች ቀን ተከብሮ እስኪያልቅ ድረስ እንግዲህ ቁጥጥሩ እንደሚዘልቅና ፍተሻውም ትምርት መቆሙም የመንግስት መስሪያ ቤቶች መዘጋታቸውም ባለፈው ተገልጾ ነበርና ነገሮች በከፍተኛ ሁኔታ እየተወጠሩ ይሉ ይመስለኛል አዎ በየአካባቢው እንግዲህ የምትሰማው ውጥረት ነው አዲስ አበባ ላይም እንደዚሁ ቀድም እንዳልነው ይሄንን የሽብር ጥቃት ማሳሰቢያ ተከትሎ ከፍተኛ ውጥረት በትላልቅ ሆቴሎች አካባቢ ጥበቃ እየተደረገ እንደሚገኝ አጃንስ ፍራንስ ፕሬስ ከአዲስ አበባ ዘግቦ ጽፏልና በየአካባቢው ውጥረት ነው ያለው ተሽከርካሪዎች ማንኛውም አይነት ሰው ከሶማሊላንድ ወደ ኢትዮጵያ ሁሉ እንዳይገባ እንቅስቃሴ እንዳያደርግ እገዳ ተጥሎ ነው ያለውና ይሄ ሁሉ ነገር ወደ 3000 የሚጠጋ ታዳሚ ነው ይገኛል ተብሎ የሚጠበቀው ዛጅጅካ ላይ እንግዲህ ምን እንደሚሆን እንግዲህ ማየት ነው መጨረሻ ላይ ሰላሙን አመሰግናለሁ አድማጮቻችን የእለቱን ዜናዎች የተመለከትንበት የውይይት ፕሮግራማችን ይህን ይመስል ነበር ወደ ተከታዩ ዝግጅት እናልፋለን አብራችሁን ቆዩ
አድማጮቻችን በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። በ571-305-1637 የደረሱን መልእክቶቻችሁ ቀጥሎ ይቀርባሉ። በመጀመሪያ የከበረ ሰላምታዬን በቀጭኑ አሽቦ ተላልፎ ከእናንተ ከወንድሞች ጋር ሐሳብ ለመፈጣጠት ለረዳን ለእግዚአብሔር እንዲሁም እድሜ ለቴክኖሎጂ ይያልኩን ከፍ ያለ ምስጋናዬን አቀርባለሁ። ኢሳት ነፍስ ነው። በመጣል ወያኔ ያቀደውን የኢትዮጵያውያን ህዝብ ወክለው ለመዋጋት የወጡትን ወንድሞችና አባቶችን ለማጥቃት የተነሳው አሁን ልብ አርጉልኝ። አሸባሪው ማን? ተሸባሪው ማን? ይሁን ለወገኔ ፍርዱን ሰጣለሁ። ገና ሳይጀመር ተንቀጥቅጠዋል ነሶች። እናም ምን ይመስላችኋል ወገን? ተንፈሻፍሽዋል እኮ ግንቦት 7 ላይ የተቀናበረውን የመግደል ሙከራ በሚገርም ሁኔታ በመቆጣጠራቸው ከፍ ያለ ደስታ ተሰምቶኛል። በርቱ፣ እኛም አብረናችሁ ነን። የኢትዮጵያ ትንሳኤ ቅርብ ነው። እናንተ የጦርነት ክተቱን መጀመር ብቻ ነው። ምን ችግር አለ? እኛ የምድሩን ውጊያ ብንይዝ፣ እነ ወንድም ካፕቴን ተሾመ ተንኮሉ የሰማዩን ቀጠና ብናስረክብ፣ ከዛም ቀሽት ነው የምትለዋን አባባል በወንድም ካፕቴን ተሾመ ተንኮሉ ቢደገም፣ በቃ እኮ አይሆንም አትበሉ። ምክንያቱም ኢትዮጵያውያን እንባው በጣም እንደ ጎርፍ እየዘነበ ነውና የግፍና የጭቆና ሂደት እየበዛ ስለሆነ እግዚአብሔርም ይረዳናል። እግዚአብሔር ይዛሶ ይበለን ይርዳንም ለድል ያብቃን። አሜን። አመሰግናለሁ። እናት ኢትዮጵያ ለዘላለም በክብር ትኑር። አንድ ላይ ነኝ ከሳውዝ አፍሪካ። እግዚአብሔር ይስጥልኝ። ሐሳቤን ግን ብታቀርቡልኝ ደስ ይለኛል። ኢሳቶች በርቱ። እናንተም በጣም የምትደገፉ በጣም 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 የምትገርሙ ናችሁና በርቱልን። ከጎናችሁ ነን እኛ። በሩ መልካም ጊዜ ሆነላችሁ። በርቱ። በተለይ ደግሞ በሳውዲ አረቢያ ደግሞ እየደረሰባቸው ላሉም ለወንድሞችና ለእህቶች ቆናና ይግፍ ሁኔታዎች የማሰባሰቡ ሁኔታ ላይ እስቲ ጀምሩትና እንግዲህ ሐሳቡን እኛ በነሰጣጥ መልካም ነው። ይርጋቁን ሁኔታም ከእናንተው ስለጀመራችሁ እስቲ እናንተው እንግዲህ እንደምታረጉት አርጉትና ምንራዳበትን መንገድ እስቲ ቀይሱልን። እግዚአብሔር ይስጥልኝ። ስለአደመጣችሁ እኛ መሰግናለሁ። መልካም ቀን። ሃሎ ጠናችሁልኝ ኢሳቶች። እስኪችን መልእክቴን አስተላልፉልኝ ለመላው ለኢትዮጵያ ሕዝብ በተለይ ሀገር ቤት ላለው ሊመለከታን ይህ መልእክት። እዛ ውስጥ ተቃዋሚንን እያሉ ከወያኔ ጋር እየተስማሙና እየተደራደሩና እየተሽለኮለኩ በሰላማዊ ሰልፍ ስም የሚነግዱን አሉ። እኔ የምለው ግን ሕዝቡን ነው። አንተ ሕዝብ ምን እስከምትሆን ነው የምታየው? ምንድን ነው የምትጠብቀው? ያንተ ወገን፣ ያንተ እህት፣ ያንተ ወንድም፣ ያንተ አጎት ከሆቅ እየወረወሩትና እየጣሉት አረቦችና ሳውዲ አረቢያ እየተጫወቱበት እዛ እኮ አለ፣ አንተ ጋር እኮ አለ። የለም ያለብሰው ይመላለሳል እኮ ይረግጣሃል እኮ አንተ ጋር እኮ አለ። የሱ ካምባኒ፣ የሱ ፋብሪካ፣ የሱ አምባሳደር እኮ አንተ ጋር አለ እኮ። አንተ ያለህበት እኮ አለ። ወይኔ ወንዱ የሀገር መራቅና የሁኔታ ጉዳይ እንጂ እኔ ራሴ የሚፈጽመውና የሚጨርሰው ነበርኩ። አንተ ጋር እኮ አለ። ምንድን ነው የምትሆነው? እጅህን አጣምረህ የምትመለከተው ምንድን ነው? ፍርሃቱ እንደዚህ ያርበደበደ ምንድን ነው? የፈራኸው ምን እስከምትሆን ነው የምታየው? ምንድን ነው የምታደርገው? ምን ሆነ ነው? ምንድን ነው የወረረህ? ምንድን ነው ዝምታ የዋጠህና ከኔ ባሰ አያም ታያልክ የተቀመጥከው? ከዚህ ዋሰ ምን ሊመጣብህ ነው? ጠብቅ የምትሆነው ነገር አለ። አንተ ህዝብ ተማር። አንተ ህዝብ አስተውል። በቀል በበቀል ነው፣ እሾህ በእሾህ ነው የሚነቀሰው። አማረ ነኝ። ይህን አስተላልፉልኝ። ባባይ ሌላው ታጥቆት የናችሁ የዘወትር አድማጫችሁ ነው። አስተያየት ለመስጠት ነው። ለግንቦት 7 ነው። ግንቦት 7ዎች በእርቱ፣ ተበራቱ። ተምተናል ተደረገውን ሁኔታ። እኛም ከጎናችሁ ነን ያለን ኢትዮጵያውያን በሙሉ እናንተን የሚደግፈው። ስለዚህ በእርቱ፣ ተበራቱ። አሁንም ቢሆን ተርገው የሚገቡ ወያኔ የሚልካቸው መረጃዎችን አንዳንድ ሰዎችን ወታደር መስሎ የሚገቡትን በደንብ አጥኑ። ወታደሮችን ስትመለምሩ በደንብ የህይወት ታሪካቸው ነን እስከነ ትውልዳቸው እስከነ ቤተሰባቸው ድረስ እያያችሁ መመልመል አለባችሁ። እንደነ ሙልቀን ያሉት ሰርገው ሊገቡ ስለሚችሉ ማለት ነው። ስለዚህ አቶ አንዳርጌ ጽጌ በርታ። ቀጣዩ የኢትዮጵያ ፕሬዝዳንት የምትሆነው አንተ ነህ። በርቱ፣ ከጎናችሁ ነን ያለን። ቻው። በመጀመሪያ የከበረ ሰላምታዬን እያቀረብኩኝ በሳውዲ አረቢያ ባሉ ኢትዮጵያኖች ላይ የሚደረገው ግፍ
የኢትዮጵያ መንግስት እጅ እንዳለበት ምንም ማስተራጥ ሁኔታ ነው። ይኸው ምንድነው በሃውዘን ጥቃት ጊዜ የዛሬው ወያኔ የዛን ጊዜው የትግራይ ነጻነት ግንባር የሃውዘን ህዝብ ያስተበተበው የራሱ ፖለቲካ ማራመጃ ብሎ ነው። ዛሬም ኢህአዴግ በደረሰበት በሀገር ውስጥ ባለው የፖለቲካ ውጥረት ተቃዋሚዎች በከፍተኛ ሁኔታ በመደራጀትና ያለውን አከርካሪ ሊሰብሩበት እንደሆነ በማረጋገጡ ሊያደርግ የሚችለው አማራጭ እሱን ከመሰሉ ሀገሮች ጋር በመዛመድ ስለሆነ ሳውዲ አረቢያን መርጦ ንጹህ የኢትዮጵያን ደም እያፈሰሰ ነው። ስለዚህ ማንኛውም ኢትዮጵያዊ እንዲያውቀውና እንዲረዳው የምንፈልገው ነገር ምንድን ነው? ይሄ የኢትዮጵያ መንግስት እጅ ስላለበት ኢትዮጵያን ችግር የሚያስፈስሰው ደርገው አሁን ያለውን ትግል ለማዘናጋት እና ማንኛውም ኢትዮጵያዊ ትኩረቱን ወደ ሳውዲ አረቢያ እንዲያደርግ ስለፈለገና እሱ መስራት የሚችለውን ነገር ማዘር ስለፈለገ ስለሆነ ማንኛውም ኢትዮጵያ እንዲዘናጋ አያስፈልግም። የሳውዲ አረቢያን ችግር በአንድ በኩል፣ የወያኔን ችግር በአንድ በኩል ለመፍታት ማንኛውም ኢትዮጵያዊ ይነሳ ነው ምለው። ኢትዮጵያ ለዘላለም በክብር ትኖራለች። እንደዚህ ሰላም ሰዓቶች እንደምናችሁ። የማስተላልፈው መልእክት እየተደረገ ያለው በኢትዮጵያ ላይ ያለው ዘመቻ በብዙ ያስቆጣን ነው። ይሄንን ኦርጋናይዝ አድርገን እያንዳንዱ የሚያስፈልገውን ነገር በማድረግ የሚቻለንን በቃውሞ በሳውዲ ኤምባሲዎች ላይ አስፈላጊውን ጫና እንድናደርግ ነው እና በየትኛውም አቅጣጫ ያለን ሁሉ ኢትዮጵያውያን ይሄ ነገር ሊያስቆጣን ይገባል እና እኛ ከተደፈርን 22 ዓመት ሆኖናል እና ወያኔ በጣም አስደፍሮናል። ወያኔ ማንነታችንን ሁሉ አሳጥቶናል። ስለዚህ የማንነትን መገለጫ እንደገና መልሰን ማግኘት እንድንችል የግዴታ ቁርጥ የሆነ ሞት እንደሆነ ለማንም አይቀርም ወንድሞቼ፣ ቁርጥ የሆነ ትግል መታገልና ይሄንን እንደዚህ አይነቱን ውርደት እስከመጨረሻው ድረስ ያንን የትላንቱን ክብራችንን መቀበል መውሰድ አለብን። ያንን ክብራችንን እንደገና መልሰን መያዝ አለብን። ኢትዮጵያ ትላንት ማን ነበረች? ዛሬ ምንድን ነች? ዛሬ የኢትዮጵያ ህዝብ ምንድን ነው? ዛሬ የኢትዮጵያ ህዝብ ሁሉም እንደ ትራሽ እያየው ነው። ያንን ማንነት እንደገና ማግኘት አለብን ነው የምንለው። አመሰግናለሁ። ሰላም ነው። አድማጮች ቀደም ሲል ተከታተላችሁት በ571-305-1637 የደረሱንን መልእክቶቻችሁን ነበር። ሁላችሁንም እናመሰግናለን። ወደ ሳምንታዊው የብር ጠብታ ዝግጅት እናልፋለን። ዳኛቸው ቢያድግልኝ በሳውዲ አረቢያው የኢትዮጵያውያን እንግልት ዙሪያ የጻፉትን ጌታቸው አብዲ እንዲያቀርበዋል። የብር ጠብታ ዘውትር ማክሰኞ በኢሳት ሬዲዮ የሚቀርብ ዝግጅት ነው። በዚህ ፕሮግራም በሳምንቱ ውስጥ በድረገጽ ከቀረቡ ጽሑፎች የመረጥነውን በከፊል ወይም በሙሉ የምናቀርብበት ሳምንታዊ ፕሮግራም ነው። ጠብታ በኢሳት በሳውዲ አረቢያ የመከራ ማጥ ውስጥ ላሉት ወገኖቻችን ሲባል ፈጥነን እንነሳ። ከዳኛቸው ቢያድግልኝ እንደ ሰው አንድ የሚያደርገን ባህሪ እንደ ኢትዮጵያዊነትም ሁላችንንም የሚመለከተንና የፖለቲካም ሆነ የሃይማኖት ልዩነት የማይነጣጥለው በደል በሳውዲ አረቢያ ግዛት እየተፈጸመ ነው። የጥቃት ኢላማዎቹ ኢትዮጵያውያን ናቸው። የጥቃቱ ልክየለሽነትና አሰቃቂነት ደግሞ ይበልጥ የጎላው በሴቶች እህቶቻችን ላይ ነው። ይህ ዛሬ በሳውዲ አረቢያ የሚደረገው ጥቃትን ማስቆምና ቁጣችን መቆሚያ እንደማይኖረው ማሳየት ለእነርሱ ብቻ ሳይሆን ለራሳችን ደህንነትም ጭምር የምናደርገው ነው። ምክንያቱም ነገ ተመሳሳይ ጥቃትና በደል በመላው ዓለም ይስፋፋል። በአፍሪካ ሀገሮች የተበተኑ ኢትዮጵያውያን ከሶማሌና ኤርትራ ከሚሰደዱት በተለየ ይዘረፋሉ፣ ይደፈራሉ፣ ይዋረዳሉ። እንደ አገር ልጅ አብረው እንዳይቆሙ በዘር በሃይማኖትና በፖለቲካ አቋም ምክንያት የተበተኑ ናቸው።
ለ30 40 አመት አምባገነኖች ያደረጉት ጭፍጨፋና በደል ፍርሃትን ሰማይ ጠጋ አውጥቶታል። እናም ኢትዮጵያዊ በየተበተነበት ሁሉ ተኛ ሲሉት የሚተኛ አውልቅ ሲሉት እርቃኖን የሚቆንፈሪ እንዲሆን ተደርጓል። ሲቸግረው የሚጮኸውን ያህል ሲመቸው ለወገን የሚደርሰው ጥቂቱ ነው። ይህ ሊቀጥል አይገባውም። ቀደም ባለው ጊዜ አንድ ኢትዮጵያዊ ጥቃት ቢደርስበት ባገኘው መሳሪያ ዘነጣጥሎም ቢሆን ይገድል ስለነበር ማንም አይደፍረውም ነበር። በዘመነ ኮሎኒያሊዝም ኢትዮጵያውያን በሄዱበት ሁሉ አንገት የማይደፉና ክብራቸውን የማያስነኩ ነበሩ። ዛሬ ጠቆመው የሚያስይዙ ወገኖቻቸውን የሚያሻሽጡና የሚሰልሉት ሁሉ ኢትዮጵያውያን ናቸው። የዚህ ጽሑፍ መነሻም ሆነ መድረሻ የድሮውን አሁን እየሆነ ካለው ጋር ማወዳደር አይደለም። ለዚህ የሚሆን የቅንጦት ጊዜም የለንም። ዓላማው አሁን እየደረሰብን ያለውን በደል በቁርጠኛነት እንታገለው ነው። ይህ ኢትዮጵያውያንን በሙሉ ከዳር እስከ ዳር ማስነሳት ካልቻለና ቁጣቸውንም ለመላ ዓለም ማሳየት ካልቻለ እውነትም አገራችን እያበቃላት ነው ማለት ይቻላል። የዱር አውሬ እንኳን ከዚህ የተሻለ ክብር አለው። እነዚህ እጅግ ኋላ ቀር የሆኑ አረመኔዎች ከእንስሳ እንኳን አንሰው አንዲት በፍርሃት ነፍሷን የሳተችን ሴት 10 ሆነው የሚደፍሩትን እያየን የተደፈሩት ህጋዊ ናቸው ህገወጥ የሚል የህግ አንቀጽ መረጣ ውስጥ ልንገባስ እንዴት ይቻለናል? በመላ ዓለም ያለ የሳውዲ ኤምባሲ ፊት ለፊት ሰልፍ ሊደረግና የሳውዲ ወረበሎች በወጣት ሴቶች ላይ እያደረሱ ያለው ግፍ በመረጃም ተደግፎ በበራሪ ወረቀትም ተዘጋጅቶ ለዓለም ህዝብ ሊበተን ይገባዋል። ተፈጥሮ ዘይትን ስለቸራቸው አእምሮ ግን እንደነፈጋቸው ከዚህ በላይ መረጃ ስከየት ይመጣል? እንደ ትውስታ ከወሰድነው በኬንያ ያሉ ስደተኞች ላይ በደል ይደርስ በነበረበት ወቅት ያ በጨካኝነቱ የሚታወቀው መንግስቱ ኃይለ ማርያም እንኳን ኢትዮጵያውያኑ የተሰደዱት የምናራምደውን ፖለቲካ እንጂ ሀገራቸውን ጠልተው አይደለም በሚል ኬንያን ማስጠንቀቁን መስማቴም ትዝ ይለኛል። በየወሩ 40 ሺህ ሴቶችን እንልካለን እያለ እንደ እንቁላል በየአረብ ቤቱ ሲያከፋፍል የነበረው መንግስት ዛሬ ዜጎቹ እንዳይሆን መጫወቻ ሲሆኑ ዝም ብሎ መመልከቱ እጅግ የሚያሳዝን ነው። ኢትዮጵያውያኑ ምናልባትም ኤምባሲውን ራሱን መቆጣጠር የሚገባቸው እስኪመስል ያስቆጣል። በኢትዮጵያዊነት ላይ የተነጣጠረን ክፋት እንደ ሀገርና እንደ ህዝብ ካላስቆም ነው በሳውዲ የተጀመረው መረን የጥላቻ ሰደድ ሊቀጥል የሚችልና የሀገሩ የፖለቲካ ኪሳራ ማስተንፈሻ የሚሆነው አገራቶ የተሰደደው ኢትዮጵያዊ ላይ ሁሉ ይሆናል። ይህንን ባስቸኳይ ለመቃወም ያሉ የትግል መንገዶች ሁሉ ክፍት ሊሆኑ ይገባል። እኔ አዘጋጀ ሁኔ ጥራው የሚል ደካማ የፖለቲካ ትርፍ ፍለጋ መንቀሳቀስ ሳይሆን ለሰብአዊ ክብርና የመከራ ማጥ ውስጥ ሆነው የወገን ያለህ ለሚሉት እህት ወንድሞቻችን የደረሱልን ጥሪ ምላሽ እንስጥ። በጣም የሚያሳዝነው አብዛኛዎቹ ለስራ የሚሄዱት ወጣቶች በትምህርት ደረጃቸው አነስተኛ የሆኑና በደህነት ውስጥ ያሉ ቤተሰቦቻቸውን ለመርዳት የሆነውን ይሁን ብለው ከቤታቸው የወጡ ናቸው። አንዳንዶቹም ግሩም እድል እንደሚገጥማቸው በደላላዎች እየተነገራቸው ከቤት ወጥተው የቀሩ ናቸው። ለኒህ አጋር መሆን ለሀገር እንኳን ደንታ ባይኖረን ለነፍስ የሚበጅ ሥራ ነው። የኢትዮጵያ ኮሚኒቲዎች በኢትዮጵያ ስም የተቋቋሙ የሃይማኖት ማዕከላት፣ ሲቪክ የፖለቲካ ድርጅቶች በሙሉ ለዚህ ዓላማ ቢቻል አደራጆች ካልተቻለም ዋነኛ ተሳታፊዎች ሊሆኑ ይገባል። ይህ በደል እጅ ለእጅ ሊያስተሳስረንና አንድ ላይ እንድንቆም ሊያደርገን የሚችል የጋራ ጉዳይ ነው። ዛሬ ነገ ሳንል በተደራጀና ዓለም አቀፍ ትኩረት ሊኖረው በሚያስችል አቅሙ እንነሳ፣ ለወገንም እንድረስ። የመከራ ቀናችንን ለማሳጠር እንደ ሕዝብም ካንገታችን ቀና እንድንል በያለንበት እንትጋ በማለት ዳኛቸው ቢያድግልኝ ጽሑፉን ይቋጫል።
አድማጮች ቀደም ሲል ተከታተላችሁት የብር ጥበታ ዝግጅት ነበር። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። አቶ አበባ ካሉ የአንድነት ለዲሞክራሲና ለፍትህ ፓርቲ ብሔራዊ ምክር ቤት አባል በቅርቡ በደህንነት ኃይሎች የደረሰባቸው ጥቃት የኢትዮጵያውያን መነጋገሪያ ሆኖ ሰንብቷል። አቶ አበባ ካሉ መናገር የማልፈልገው ያሉትን አሁንም በወዳቸው እንደያዙት አለ። በኢትዮጵያ ባህል አስነዋሪ ጥቃት እንደተፈጸመባቸው ግን በደፈናው ለኢሳት ገልጸዋል። አቶ አበባ ካሉ አሁን ጤንነቶ በምን ሁኔታ ላይ ነው ያለው? እግዚአብሔር ይመስገን ያው አሜሪካን ዋሽንግተን ዲሲ የሚገኘው የፓርቲያችን ነው። የማዲስ አበባ ላይ ፓርቲያችን ለአንዳንድ ለህክምና የሚያስፈልገኝን ነገር ገዛ አድርገውልኛል እና ህክምናውን ተካተልኩ ነው ያለሁት። እግዚአብሔር ይመስገን አሁን በጣም ደህና ነኝ። ነገር ግን ያው ዶክተሩ የሚለኝ አብሶሉት አልኮል ነው የሚለኝ። እንደገና ያው ከስታፍ ጋር የምገናኛቸው የላብ ቴክኒሽያኖች ከእሱ ላብ ላይ አሉ፣ እንደገና የትምሲ ምሁራንም አሉ። ከእነሱ ጋርም ዲል አድርገናል እና አብሶሉት አልኮል በሰውነት ላይ ኦቨርዶዝ ሲሆን ምንድን ነው የሚሆነው የሚለውን ነገርም ከእነሱ ጋር አውርተናል። ጨጓራ ላይ አሁን ምንም ጠጣር ምግብ ሲያርፍ በቃ በጣም ነው የምረበሸው። እሱ በጣም አስቸግሮኛል። አሁን ኦልሞስት ሆነ ላይ የደረሰው ቅጥቀጣና መዛል የተሻለ ነው የሚሆነው። እኔ መድከም ነገር አለብኝ፣ ግን በጣም ተስፋ ሰጪ ነው ያለኝ ነገር። በጣም ደስ ይላል። ከዚህ በኋላ የሚሆነውን ነገር እንግዲህ ከእግዚአብሔር ጋር ነው የሚጠብቀው እና ለጊዜው በጣም ደህና ነኝ፣ በጣም ሰላም ነኝ። ማለት ህክምናውን ጨርሰዋል? አሁን ገና በሂደት ላይ ነው ያለው። ኖ መድኃኒት ችግሮች ይችላል የሰርት ነው ግራጁዋል ቴስት እያደረግኩ ነው። በተለይ በመላ አንዳንድ ችግሮች ሊኖሩ ይችላሉ የሚል ነገር ዶክተሩም ጥርጣሬ ስላለው በተለይ ከካደችን ከዳችን ነገር ጋር በተያያዘ በሚቀጥለው የሚፈጠረውን ነገርም ለማወቅ ተካታይ ህክምና ማድረግ ስላለብኝ እሱን እየተከታተልኩ ነው ያለሁት። ከዛ ውጭ ያው ሳይኮሎጂካሊ የተጎዳዋቸው ነገሮች ስላሉ በተለይ ከምንም በላይ ከስጋ በላይ አቶ መሳይ ህሊናህን ማስታመን በጣም ከባድ ነው። የስጋህን ድካም የምትችለው በህሊና ነው እና የስጋህን ህመም የምትችለው በህሊና ነው። ግን ህሊናዬ ውስጤ በጣም የተጎዳበት ነገር አለ። በገዛ ሀገሬ ላይ አንተ ቀና ብለን ሲገባ እኔ እንደ አንድ መጻተኛ ዜጋ በገዛ ሀገሬ ላይ እንዲህ አይነት በደል ሲፈጠርብኝ ማየት ጤን ይሸዳጠዋልና ይሰርገኛል። ለመናገርም አንዳንዴ እንባ ያንቀኛል። ገባት እና አንድ ቀን ግን እንደሚያልፍ ሁሉም ነገር አስባለሁ። እግዚአብሔር እችን ሀገር ነገ በነፃነት አንገታችንን ቀና ገን የምንሄድባት ሀገር እንደምትሆን አስባለሁ። ከስጋ ኩስኮኛ በላይ አሁን የውስጤ ስሜቴ ያ የህሊናዬ መጎዳት ነው። በጣም ሳይኮሎጂካሊ ውስጥ ያለው ጫና በጣም ይሰማኛል። እሱ ነው አቶ አበበ። እንግዲህ ባለፈው ስንነጋገር በተለይ ለማንም መግለጽ የማልፈልገው አለ ብለው ነበረ። ምናልባት እስካሁን ሆዲፍ ጆ ብለው ነው ያሉት ያንን ጉዳይ? አዎ እስካሁን ጆ ነው ያለሁት። ግራጁዋሊ ያው መግለጽ የሚገባን ደረጃ ደርሰዋለሁ። ኖርማሊ ትንሽ አሁን ሳይኮሎጂካሊ ያለኝ እንትን እየተረጋጋ የመጣ ስለሆነ ግራጁዋሊ ደርሰዋለሁ። ነበረም በፍጹም በፍጹም አልሰውረው። ምክንያቱም እስከዛሬ ድረስ በማደርገው ትግል እንዲህ አይነት ነገሮች ይገጥመኛል ብዬ ኤክስፔክት አላደርግም። ዛሬ ዓለም የሰለጠነበት ዘመን ላይ ነው ያለነው። እኔ መንግስትን መቃወም ትችላለ፣ ህገ መንግስት ያመንትን ጠቅመ እናንተ ጋር ፈረንጆቹ ባያጠጠነ ብለው አደባባይ ይወጣሉ። ኢቨን ኢትዮጵያንና ሌላውም ቁጥር እንደ ልቡ አደባባይ ይወጣልና እኔ ባለኝ የፖለቲካ አቋም ይህን ያክል ተጽዕኖ የሚደርስብኝ ከሆነ ደብቄ ማቆም የሆነ ነገር የለም። የደረሰብኝ ብረራለ እሱም እንግዲህ ከሐኪሜ ጋር ሐኪሜ ቆይ ነው የሚለኝ ዶክተሩ ታገስና ግራጁዋሊ ማውጣት የሚገባ ደረጃ ታወጣዋለ። አሁን ግን ራሱን አረጋጋ ነው። ኦልሞስት አሁን ጥሩ ነው። ለቤተሰብም ያለኝ ነገር ቤተሰብም ጥሩ ተደርገኛል። በተለይ ባለቤቴ ለእኔ ያላት ልጆቼ ለእኔ ያላቸው ነገር በጣም ጥሩ ነው። ጓደኞች ፓርቲ በተለይ ለምንም በላይ እኔ ፓርቲ በጣም ከጎኔ ነው ያለ። ይሄ ደግሞ በጣም ያረካኛል። በእናንተን ፕሮግራም ላይ ብዙ የኢትዮጵያ ህዝብ በላይ ውጭ ያለ ዲያስፖራ ከኔ ጋርም ከመሆኑ በጣም ነው ደስ የሚለኝ እና ኦልሞስት ይሄ ነገር ከምንም በላይ ሳይኮሎጂካሊ ትንሽ እያደረገኝ ስላለ ግራጁዋሊ መግለጽ የሚገባኝን ነገር እገልጻለሁ። አቶ አበበ፣ ምናልባት ብዙ ኢትዮጵያውያን እንግዲህ ይሄ ነገር እነሱ ሲያደርጉት ያላፈሩ ወይም ደግሞ ጥቃቱንም ሲፈጽሙ የትኛውም አይነት ጥቃት ሊሆን ይችላል ሲፈጽሙ ያላፈሩ በደለኛው ጥቃቱ የተፈጸመበት ሰው ካልተናገረም ይሄ ነገር ህዝቡም ማወቅ አለበት። ኢትዮጵያውያን እርምጃም መውሰድ ካለባቸው ምላሽም መስጠት ካለባቸው እርሶ ላይ የተፈጸመውን ነገር ማወቅ አለበትና መደበቁ እስከ መቼ ለምንስ የሚለው ነገር ይነሳል። ለዚህ ምላሽ አሉት? ይኸውልህ አንዳንድ ጊዜ የራሳችንን ካልቸራል ነገሮች ይወስኑናል። የምንኖርበት ማህበረሰብና ኢቲክሱም የሚወስነን ነገር አለ። የራሳችን ኖርም አለ። ምናልባት ይህንን እንደዚህ አይነት ጥቃቶችን የሚፈጽሙብኝ ሰዎች የፈጸሙብኝ ጥቃት ለእነሱ ነውር ላይመስላቸው ይችላል። በማህበረሰባችን ግን ነውር አድርገን የምንወስዳቸው ነገሮች አሉ። ከትላንትና ወዲያ እሁድ ዕለት ከጋዜጠኛ ሰለሞን ዳራ የኛ የፍኖተ ነጻነት ጋዜጠኛ ጋር ኢንተርቪው አድርገናል። አይ ቲንክ ለቀዋል ብለናል። ከእሱ ጋር አንዳንድ ነገሮችን ይህንኑ ጉዳይ በተመለከተ አንስተን ምናልባት አንዳንድ ጊዜ ሚዲያዎች ሊገልጽ የሚችሉት ነገር ሊዛባ ይችላል። ከኔ ከአንድ ረዴ ሲወጣ ነው። ምክንያቱም እውነተኛና ቀጥተኛ የሆነውን ነገር ነው መናገር ፈልገውና ኦልሞስት ከእሱ ጋር
በጥሪ ድረስብኝ ብለን ህክምናው ላይ አሁን ያለው ነገር ጥሩ ስለሆነ ነገር ታደጥ ነገር አንጻር ከተደረገ ግዳክ ፈጠረው ችግር አንጻር በተለይ ሌላኛው ፓርት ላይ ድረስብኝ ጥቃት ፍሪጅ ያደረገው እንደከር የተሻለ ውጤት ስላየበት ከዛ ከውጤት በኋላ ደርሰዋለሁ። እና እኔ ደብቀው እነሱ ምንም የሚደበቅ ነገር የለውም። ገባ አንተ መድኃኒቱን በስካው ያልተናገረ መድኃኒት አይገኝለትም። ለመናገር በደረሰብኝ ነገር ላይ የማፍረው ነገር የለም። ገባ የሚፈራውም የማፍረውም ነገር የለም። አቶ አበበ እንደው በህጉ አንጻር የሄዱበት መንገድ አለ? በህግ አንጻርስ ምናልባት አንድነት ፓርቲ በህግ አገልግሎት ድጋፍ አድርጋለሁ ብሏል። ከዛም በላይም እንዲያደርግ ይተበቅ እንደነበረ ብዙዎች ይገልጻሉ። ነገር ግን እርሶ የሄዱበት መንገድ አለ? እነዚህ ሰዎች ይታወቃሉ በስም ዝርዝር የመንግስት የደህንነት ኃይሎች ከሆኑ መታወቂያ ያሳይቷል ነው ያሉኝ ባለፈው። ይታወቃሉ እነማን እንደሆኑ ያጋለጡበትስ ወይም ደግሞ ለግል ለመስጠት የሄዱበት መንገድ አለ? የተፋሰረ ነገር አለ? እኔ ከዚህ ቀደም ከነበሩት የፖለቲካ ታዲያስ የተለየው ሰው ሆኛ አይደለ? በጣም አናኦርዲነሪ እኔ ተራ ሰው ነኝ። በነሷል እና እንደው ለማራዲን ስታያቸው ለበቀለ ገርባን ስታያቸው ምን ያስዋስነት የከፈሉ ውድ ልጆች ስታያቸው ምንም አይደለም። እኔ ራሴን ተራ ሰው አድርጌ ነው የምቆጥረው። ነገር ግን ምን መሰለህ በጣም ስፔሲፊክ አድርገውም የዛን ቀን ሲነበብሩም ጀነራል ስፔሲፊክ ነው ማለት ከፖለቲካ ተቋም ተቋም ሰልፉን በመምራት ረገድ ከዚህ ጋር ተያይዞ ግራጁዋሊ ምን መጥቷል መሰለህ ለገጣፎ ለገዳሪ የምትባል ከተማ አሬ ምኖርባት አዲስ አበባ ላይ አጠገብ የሆነች ከተማ አለችና እዛ ከተማ ላይ የትኛውም ኢትዮጵያዊ ስፍራ ላይ የማይሰራ ሙስና እዛ ከተማ ላይ እየተከናወነ ነው ያለውና ከናንት ከሰኔ 14/2003 አካባቢ ይመስለኛል ጀምሮ በተለይ ተነሳነት ጋዜጣ ላይ በሚደርሱ መረጃዎች በተደጋጋሚ እዛ አካባቢ የሚደርሰውን የሙስና ዘረፋ በሚገባ አጋልጠው ነው። ባለፈውም እንዳያችሁ እናንተ የኢትዮጵያ ቴሌቪዥን ራሱ በያዛቸው በነ ገብረዋህን ላይ ያቀረበው ካርታዎች ከደርዘን በላይ ካርታዎች ከዛች ከተማ የወጣ ካርታ ነው እና ያንን በተከታታይ ነበር መረጃዎች እጄ በጣም ይገቡ ነበር። ወደፊትም በመቶ ሚሊዮኖች የሚገመት ገንዘብ የወጣበት ወይም የተዘረፈበት መረጃ እጄ ገብተው እኔ እንኳን ብጠፋ ብሞት ሌላው ሰው ያንን ተክቶ ማጋለጥ የሚችልበት ቦታ ላይ ነው ያዘጋጇቸው። በሚቀጥሉት ሳምንታትም ገና የምገልጻቸው መረጃዎች አሉ። ያም ከበስተጀርባ ያመጣው ጣጣ እንዳለ አሁን ከኢትዮ ምድር ጋዜጠኞች መታሰርና በተለይ ከተማ ውስጥ ያሉ ወጣቶችን ከማዋከብ አንጻር እያየኋቸው ያሉት ነገሮች አሉ። ከዛ ጋርም የተያያዘ ነገር እንዳለ አሁን መረጃዎች ደረሱ ነው። ኤንወይ ግን አንዱ ደህንነት ከዚህ በፊት የነበረበት መስሪያ ቤት ላይ ሄዶ ፎቶግራፊን ሁሉ ከፋይሎች እንደወሰደ ያረጋገጥኩበት መረጃ አለኝ። ግራጁዋሊ የሰዎቹ ማለት ቢያንስ አንዱን እደርስበታለሁ የሚል እምነት አለኝ። ከዛ በኋላ ነው እንግዲህ አሁን እንደሆነ አመትያል ምንም በሌለበት ነገር እኔ ኢቭን የዛን ድሬ ማታ እንኳን እንደመጥቶን ቤክ ማን ነው የሚቀበለኝ? ማን ነው አክሴፕት የሚያደርገኝ? ምክንያቱም አይቼዋለሁ በነበረው ሰላማዊ ሰልፍ እንቅስቃሴ ላይ አይቼዋለሁ። ባለፈውም እንደገለጽኩት ፍቼ ላይ ነቢዩና አንደኛው ፓርቲ አባል ተደብድበው እንደዛ አጥንታቸው እኔ እኮ ነኝ የደረስኩት ፓርቲው በኮንስደንስ ይህን ወንጀል የፈጸሙ ሰዎችን እንኳን ለንድ ማቅረብ አልፈለጉም። ስለዚህ ምንድን ነው የምታደርገው? ጊዜ የለው መታባክረው ራስን ሌላም ነገር ነው ኤክስፖዝ የምታደርገው። እግዚአብሔር ወይ ኮን ህይወቴ ስለደረሰ በሚቀጥለው የትግል ዘመን ይህን አይነቱን አስከፊ ነገር የኢትዮጵያ ህዝብ ከዚሁ አስከፊ ነገር እኔም ጭምር ነፃ እንደወጣ ከመታገልና ኦልሞስት በሚዲያ እንዲህ በነፃነት ከመግለጽ ባሻገር እንዴት አድርገ ነው የምትሞግተው? በየትኛው ፍርድ ቤት በየትኛው ድፍስ በየትኛው መረጃ ትሞግተዋለ? ይሄ በጣም ከባድ ነገር ስለሆነ አቶ አበበ አካሉ እንደው በመጨረሻ የሚሉት አለ? እንግዲህ እንጠብቃለን። ጤንነቶም ተስተካክሎ እንደምናይ ወይም እንደምንሰማ ተስፋ አደርጋለሁ። በመጨረሻ የሚሉት ካለ እኔ ምንም የምናገረው ነገር የለም፣ ግን በጣም ማንም ሰው እንዲያውቅልኝ የምፈልገው በጣም ንጹህ ኢትዮጵያዊ አገሬን የምወድ በአገሬ ምድር ላይ እንደ ልቤ ዜጎች ነፃነታቸው ተጠብቆ ዲሞክራሲያዊ በሆነ መንገድ የሚተዳደሩበትን መንግስት እኔም እንደ ማንኛውም ሰው እናፍቃለሁ። በተለይ በአደባባይ ወጥተን እንደ ልባችን ችግራቸውንና ብሶታቸውን የምንገልጽበት ዘመን እንዲ በጣም አፍቃለሁ። Thank you.
በሳውዲ አረቢያ ኢትዮጵያን ላይ እየደረሰ ያለውን መከራና ስቃይ በመቃወም ኢትዮጵያን በመላው ዓለም ተነቃንቀዋል። በየሀገራቱ ሰላማዊ ሰልፍ ተጠርቷል። በሳውዲ አረቢያ በየእስር ቤቱ የሚገኙ ኢትዮጵያውያን ራበን እያሉ ነው። ነፍሰ ጡር ሴቶች ሳይቀርም እስር ቤት ሆነው የሚላስ የሚቀመሳተዋል። ለወገናቸው ጥሪ ማቀርበዋል። በአዲስ አበባ አርብ ዕለት በሳውዲ አረቢያ ኤምባሲ ደጃፍ የተቃውሞ ሰልፍ ተጠርቷል። በስዊድን፣ በኖርዌይ፣ በጀርመን፣ በደቡብ ኮሪያና በአሜሪካ ሐሙስ ዕለት ተመሳሳይ የተቃውሞ ሰልፍ ተጠርቷል። በአርባ ምንጭ ዩኒቨርሲቲ የተከሰከሰው አመጽ ዛሬ ሁለተኛ ቀኑን ይዟል። በርካታ ተማሪዎች ተጎድተው ሆስፒታል ገብተዋል። አንዲት ሴት ተማሪ በጸጥታ ኃይሎች በደረሰባት ድብደባ ሽንት መቆጣጠር እንዳቃታት እየተነገረ ነው። በሶማሌ ክልል ውጥረቱ ብሶበት አርፏል። 12 ኢትዮጵያውያን በመንግስት ልዩ ኃይል ተገድለዋል። በመቶዎች የሚቆጠሩት ታፍሰው በተለያዩ ዞኖች ታስረዋል። የኢትዮጵያ መንግስት በአንድ ሳምንት ልዩነት ሁለተኛውን ማስጠንቀቂያ ዛሬ ሰጥቷል። አልሸባብ አደጋ ሊጥል ነው ብሏል መንግስት። በዚህኛው በኤርትራ የሚገኙ በትጥቅ ትግል የተሰማሩ ኃይሎች አልተጠቀሱም። የለቱ ስርጭታችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብና መስግናለን። ያስተናገርኳችሁ መሳይ መኮንን ነበርኩ። ምሽቱም የሰላም የፍቅር የደስታ እንዲሆንላችሁ እንመኛለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን። ደህና ደሩ። Mama.
ያለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።